معازاهن ودوالي يانت فكرنو لبي وستيالي كناس ياسبه وستينك عقال منفسين بانته حاسيت يا رقال كناس ياسبه وستينك عقال منفسين بانته حاسيت يا رقال معازاهن ودوالي يانت فكرنو لبي وسطي علو قناس ياسبه وسطي انك عقال منفس امبانته حاسيت يا رقال قناس ياسبه وسطي انك عقال منفس امبانته حاسيت يا رقال يا عيني ما رفعان قتا يهيوتي شتا منورين ودجي والي كانت يتنسا يا عيني ما رفعان قتا يهيوتي شتا منورين ودجي والي كانت الالتاج ابتعب على قيتا الالتاج ابتعب على قيتا يا متانستي هاليلويا وقس لهون القيتا كبر لهون القيتا كسي بلاي تبتعب شبشب نسي لقيتا بالقرما بالقرما مسكانا نملكوي ما دريا يقوى مسكانا نملكوي ما دريا يقوى بالموغس بالموغس مسكانا نملكوي ما دريا يدرس مسكانا نملكوي بالقرما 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 مسكانا نملكوي ما دريا يقوى مسكانا نملكوي بالموغس بالموغس مسكانا نملكوي مادريا يدرسي مسكانا نملكوي كانت بكر املاك ليلا نملك ليلا ليلا لبي عالفقد الشيء على له كانت بكر املاك ليلا نملك ليلا ليلا لبي عالفقد يا شب الشب بالي قرما بالي قرما مسكانا نملكوي بدريا مسكانا نملكوي بالي موغسي مسكانا نملكوي بدريا يدرس مسكانا نملكوي بالي قرما مسكانا نملكوي مسكانا نملكوي كانت بكر املاك ليلا نملك ليلا ليلا لبي عالفقد الشيء على لب كانت بكر املاك ليلا نملك ليلا ليلا انديت يا انديت اصلوني سلام الك اول اللوني انديت يا እንዴ ታስሉኝ ነ ሰላም አልከ
and the tassel on your name, Salam Elke, oh, and I love on you. Antatala, behind it, a lot, Summatala, yet I'll jump up. Antatala, behind it, a lot, Summatala, oh, Antatala, behind it, a lot, Summatala. And it's on you. Salam alke, awala lungi. And it's you. And it's on you. Salam alke, awala lungi. Anta talak, bahila talak, sama talak, kubjawa kusama. Anta talak, bahila talak, sama talak. I bet you my daddy's here. It could be masquerade.
يكبر المسكنة يكبر المسكنة يكبر المسكنة يا شباب شباب نسي مل هنا كسي بلاي مل هنا كالج بلاي من يارغنيا باباتي بيت بسمايو سفرا بكامات ابكا كدوزا نغارا مزمري كسي بلاي من علي كبر هللويا لمن نعملكو بمكاكلات شلالو لهو عملاك لإغزيابهير كذيبا لاي كبري قبوار هللويا كفي على مسغانا وداسي لفوشاتشين لتعدقن لادانن نتعلا وطان هللويا ارسو عملاكينو عملكو اللو يمين كذيبا لاي هاليل دمت يالو كزيبلاي استنفاس يالو كزيبلاي يقبال يميل كزيبلاي هاليلويا هاليلويا زاري بركاتون اندى تقبل ارغت انيا يهونا سو اندى تقوبني ارغت انيا يهونا سو هاليلويا سمو لزلالة مبارك هاليلويا هاليلويا اكزيابير سراون لنيتو اني نامس قنبلونا لادلا ينيان سرالة ستتن يمسكنا المسوات هاليلويا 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 ينانتن قداي سوچ ارسوتال كبر لسمو يهون ينانتن نگر سوچ ارسوتال هاليلويا يامن زاري يمسكنا Hallelujah. Hallelujah. Sumu la zalalem ibarak. Amen. Bamulko des indalachu tastawqallachu. Mubarakun. Hallelujah. Andu mazmur mazammer inchilallen. Ikirta dinget. እኔ ዝም ብዬ ሳመልከው የሚለው ይቻላል? እኛ ዝም ብለን እናመልከዋለን። አሜን። እንባርከዋለን። አሜን። እሱ ሰማያትን ከፍቶልናል። አሜን። በረከቱን አፍስሶልናል። ሃሌሉያ።
ጎናቹ ያለውን ሰው እኔ እስራኤል ማመስገን ነው በሉት። እሱ እስራኤልን ጨርሷል የኔ ድርሻ ማመስገን ነው። እልልታ ያለው ለዚህ ጌታ ያሰማና ሃሌሉያ እልልታ እልልታ ለዚህ ጌታ ጮት ያለው ያሰማ ውሃ ውሃ ዳይል ይወተን አጣፍተ ይሄ ነው አይባ ከፈትከና ከፈትከ በረ
በረከቱን አወረድከው እንደገና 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 መንገያለ እንደገና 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 መልካለ እንደገና Come on Jesus ሰማይና ምድርን የሚቆጣጠር አምላክ ነው ያንተ ነገር በሱ እጅ ነው ያንቺ ነገር በሱ እጅ ነው አረሳህም አረሳሽም ሃሌሉያ ስሙ ለዘላለም ይባረክ ሃሌሉያ ሃሌሉያ ስሙ ለዘላለም ይባረክ ሃሌሉያ ጎናቹ ያለውን ሰው ያንተ ጉዳይ ከቁጥጥር ውጭ አይደለም በሉት በእግዚአብሔር ቁጥጥር ስር ነው እግዚአብሔር አልደረሰው እግዚአብሔር አላቃተው ሃሌሉያ ስሙ ለዘላለም ይባረክ ሃሌሉያ ይህ የመጎናጸፊያ ሳምንታችን ነው ማለት አርብ እና እሁድ ከእግዚአብሔር ቅባትን ጸጋን ምንካፈልበት ጊዜ ነው ስታመልኩ ስታመሰግኑ መጎናጸፊያ ወድቆባችኋል አሜን ሃሌሉያ ምስጋና ያማኞች ድምጽ ነው ምስጋና ሆኖልኛል የሚሉ ሰዎች ድምጽ ነው ጌታ ስሙ ይባረክ ሃሌሉያ ክብር ለስሙ ይሁን ሃሌሉያ ሃሌሉያ የሆነለት ነው የተሰበሰበው የተደረገለት ሊያመሰግን ሃሌሉያ ክብር ለስሙ ይሁን ጌታ ይባርካችሁ ተቀመጡ ትንሽ ደቂቃዎች በእግዚአብሔር ቃል አብረን ቆያለን እግዚአብሔርን ለማመን ምን ያህል ትደፍራላችሁ ችግራችን እሱ ላይ ነው እኛ ጥቂት ሳንጨምርበት ትንሽ ሳንደክም እግዚአብሔር እንዴት ብሎ ሊያደርግልን ይችላል ብለን ምንፍጨረጨረው መፍጨርጨር ነው እግዚአብሔር እንዳይሰራ የሚያደርገው ዝም ብለን እግዚአብሔርን እንደዘመር ነው ማመን ማመስገን መውደድ ዝም ብለን የኛን ጉዳይ ትተን እግዚአብሔርን መውደድ ጉዳያችን አድርገን እግዚአብሔርን ማምለክ ስራችን አድርገን አይናችን ከሁኔታዎች ላይ አንስተን እሱ ላይ ለማድረግ እንፈተናለን እሱ ነው ፈተናችን ለቀን መነዳት ያቀተናል በሱ ህይወታችን እንዲነዳው መልቀቅ ያቀተናል ለሱ
ግን መልቀቅ የጀመርን ቀን ደስታችን ፍጹም ይሆናል የሱን እጅ በህይወታችን ማየት እንጀምራለን ግን በህይወታችን እግዚአብሔርን ማመን ያስፈልጋል በህይወታችን ማለት በሞት በኖር የሚል እምነት በህይወት ማመን ማለት ትንሽ ከፍ ይላል አይደል በግላችን ህይወት እግዚአብሔርን ማመን ጌታ ስሙ የተባረከ ይሁን አንድ ጊዜ በእግዚአብሔር ቃል ታስተውሱ እንደሆነ ጌታ ኢየሱስ ክርስቶስ አንድ ሰው መንገድ ላይ ያገኘው ጌታ ያገለገለ ያለና ልጄ ታማ ተኝታለችና መተህ እጅህን ጫንባት አለው በነገራችን ላይ ጌታን እንዳላችሁት ነው ጌታውል ግዜኛ እንዳልነው ነው እግዚአብሔር ይችላል ስንል ይችላል አይችልም ስንል ግን አይችልም ለዚህ ነው መጽሐፍ ቅዱስ ከጠማማ ጋር ጠማማ ሆነ ትገኛለህ ከቅን ጋር ቅን ሆነ ትገኛለህ የሚለው እግዚአብሔር መቼውንም ጠማማ አይሆንም ሁሌ ቅን ነው ነገር ግን ጠማማ ሰው እግዚአብሔር አያደርግም ሲል አዎ እግዚአብሔር አያደርግም እግዚአብሔር አይችልም ሲል አዎ እግዚአብሔር አይችልም እግዚአብሔር መቻሉን ለማሳየት ብሎ አይታገልም መኖሩን ለማረጋገጥ አይሞክርም ልዑል ነው እሱ አሜን ብዙ ሰዎች የተሳሳተ ጸሎት ይጸልያሉ ካለህ እግዚአብሔር ሆይ ይላሉ መጽሐፍ ቅዱስ ራሱ ዘፍጥረት ምዕራፍ 1 ሲጀምር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ እንጂ እግዚአብሔር የሚባል አለ ብሎ አይጀምርም አንድ ሰው እግዚአብሔር የሚባል አለ ወይ የለም ወይ ቢል he doesn't care እግዚአብሔር ምንም ስሜት አይሰጠውም እናንተ መንገድ ላይ የሄዳችሁ አንድ ሰው ሰላም ብሏችሁ መኖራችሁን ቢጠይቃችሁ ሰውዬው ጤነኛ ነው ምን ይሰማችኋል ትበሳጫላችሁ ትናደዳላችሁ በሽተኛ ካልሆናችሁ በቀር ታለቅሳላችሁ የታመመ ሰው ከሆነ ነው ወይም ህፃናት ከሆኑ የለሽም አለኝ ብሎ ሊያለቅስ ይችላል በመኖራቸው እርግጠኛ ያልሆኑ ማለት ነው ሰው እግዚአብሔር አምላክ በጣም ትልቁ ከእግዚአብሔር ጋር ባለን ጉዞ እግዚአብሔርን ማወቅ ነው እግዚአብሔር ምን አይነት ባህሪ ነው ያለው እግዚአብሔር በምን ይደሰታል እግዚአብሔር በምን ያዝናል የሚለው ማወቅ ነው በእኛ መንገድ እግዚአብሔርን መቅረብ አያዋጣም ወናቸው ያለውን ሰው አያዋጣም በሉት አንተ በመድር እሱ በሰማይ ነውና ይላል መጽሐፍ ቅዱስ ስለዚህ አያዋጣም በሉስኪ በእኔ መንገድና አያዋጣም ማለት እኔ እንደምልህ እግዚአብሔር እኔ እንደምለው አይደለም ግን ጥመም ብዬ ግን ስቀርብ እግዚአብሔር እንደዛው ሊሆን ይችላል ስለዚህ ምንድነው ማድረግ ያለብን እግዚአብሔር ማን ነው ምን ይወዳል አውቀን በሚወደው መንገድ ስንሄድ ተማምነን ማለት ነው እኛ ምናቀዋለኛ ምን ለው ነገር አለ እሱን ትተን በህይወታችን እግዚአብሔርን አመነ ነው ጌታ ስሙ ይባረክ አሜን ወደ እግዚአብሔር ስንቀርብ እግዚአብሔር በዛ ይደሰታል ሁሌ ነው የምናገረው በወጣው ቁጥር እግዚአብሔርን ማስደሰት የሚቻለው በእግዚአብሔርነቱ በማመን ብቻ ነው አሜን እሱ ነኝ ያለውን አምኖ በመቀበል ብቻ ነው ጌታ ስሙ ይባረክ አሜን ክብር ለጌታ ይሁን ታዲያ ወደ ኢየሩስ ቤት ይሄደ ያለ ጌታ ኢየሱስ መሃል ላይ ሲደርስ ወደ ቤት እየቀረበ ያለ መምህሩ ለምን ታደክመዋለ ብላቴናይቱ ሞታለች አሉት ያይሮስን ጌታ ኢየሱስ አዲሱ መደበኛ ትርጉም እንደዚህ ይላል የተናገሩትን ነገር ቸል ብሎ ይላል እመን እንጂ አትፍራ አለው ይላል በታምራት ጎዳናችሁ ላይ እግዚአብሔር ወደ ህይወታችሁ እያመጣ ባለው የእናንተ ታምራትና እናንተ ለተገናኙ ባሉበት ጊዜ ውስጥ
እንዲህ አይነት ድምጾች ይኖራሉ። ያንተ ነገር አብቅቷል አታየውም ወይ አትመለከችም ወይ እንዲህ የሆነ ነው እንደዛ የሆነ ነው ኢትካም የሆነ ያለው ነገር እየባሰ ነው ስለዚህ ያንተ ነገር አብቅቷል ያንቺ ነገር አብቅቷል የሚሉ በዙሪያችን ብዙ አልቃሾች ይላል እዛ ይኖራሉ የኛን ትኩረት ሊስቡ የሚፈልጉ እና ማመስገንን ትተን አብረናቸው እንድናለቅስ ማመስገንን ሰርቶልኛል ስራዬን ጨርሶልኛል ነገሬን ብለን አስነስቶልኛል የሞተውን ብለን በእምነታችን እንዳንጸና ትኩረታችን ሊወስዱ የሚፈልጉ በዙሪያችን የሚያለቅሱ የሚጮሁ አልፎም ተርፎም አታድክመው የሚሉ ብዙ ይኖራሉ። ያማኝ ትልቁ ልዩነት እነዚህን ቸል ማለት ነው። ኢየሱስ ቸል አለና ኢያይሮስ ምን አለው? እመን እንጂ አትፍራለ። ኢያይሮስ ከዛ እምነቱ በረታ። የኢየሱስን ድምጽ ሲሰማ በረታ። አልቃሾችን ቸል አላቸው። ኢየሱስ ቸል እንዳላቸው ውሸት ነው አላለው። እምነት ነገርን ይገለብጣል። ስለዚህ እኔ ዝም ብዬ ሳመልከው ስል እንዳላመልከው ደግሞ የሚጮህብኛሉ በዙሪያዬ አይደለ? ሚጎነታትሉ ወደዛ ወደዚህ እዚ የሚሉ ዝም ብላችሁ እንዳታገለግሉት ዝም ብላችሁ እንዳትሰግዱለት ዝም ብላችሁ እንዳትወዱት ትኩረታችሁ እሱ እንዳይሆን የሚጎነታትሏችሁ በዙሪያችሁ ብዙ ይኖራሉ። ዝም ብላችሁ እንዳታመልኩት የሚያደርግ ዋናው ዓላማው ሰይጣን እሱን ማድረግ ነው። ትኩረታችሁን ከአምላካችሁ ላይ ማስነሳት ነው። በቃ ዓላማው እሱ ነው። በሽታን ይላክ፣ ድህነትን ይላክ፣ ሰውን ይላክባችሁ፣ ምንም ነገር ይላክባችሁ ትኩረታችሁን ከእግዚአብሔር ላይ ማንሳት ነው። ለምን ትኩረታችሁ በእግዚአብሔር ላይ ከሆነ የሞተ ነገራችሁ እንዲነሳ ያቃል። የታሰረ ነገራችሁ እንዲፈታ ያቃል። የወደቀ ነገራችሁ እንዲነሳ ያቃል። የተዘጋ ነገራችሁ እንዲከፈት ያቃል። ስለዚህ የእናንተን ትኩረት ከእግዚአብሔር ላይ ማንሳት ነው የሚፈልገው። አማኝ ግን ዝም ብሎ ይቀጥላል። ጌታ ስሙ ይባረክ። እስኪ ዛሬ የሚያምን ሰው አለ? ዝም ብዬ ይቀጥላለሁ የሚል እሳቱም እየነደደ በሉስኪ እንደገና ማበሉም እየደነፋ እኔ ግን አምላኬን ዝም ብዬ አመልካለሁ። ሃሌሉያ አሜን። ክብር ለጌታ ይሁን። ጴጥሮስ ጌታ ኢየሱስ ክርስቶስ በባህር ላይ ሲመጣ አይቶ መታቆት ታሪክ ነው ሁሉ የሚነገር ነው ግን ወደ ህይወታችን ወሰደው። ሲመጣ አይቶ አንተስ ከሆንክ በባህሩ ላይ እንድመጣ በውሃው ላይ እንድመጣ አዘዘኝ አለው። አዘዘው በቃሉ ተራመደ። ግን ኢየሱስን ያየ እስከሄደ ድረስ እንደማይሰጥም ሰይጣን ያቃል። ስለዚህ ወጀብ አስነሳበት። ትኩረቱን ወደ ወጀቡ አደረገ። ማዕበል አስነሳበት። ወደ ማዕበሉ አደረገ። ከዛ ፈራ። ሲፈራ መስጠም ጀመረ ይላል። መቼ ነው መፍራት የጀመረው? ማዕበሉና ወጀቡን ማየት የጀመረ ጊዜ ነው። ሰይጣን በህይወታችን ብዙ ማዕበሎችን ብዙ ወጀቦችን የሚልከው ማዕበሉና ወጀቡ ያጠፋቸዋል ብሎ አይደለም። ማዕበልና ወጀብ እሳት በራሳቸው እኛን የማጥፋት ኃይል የላቸው። ትኩረታችን ግን ከአምላካችን ከእግዚአብሔር ሲነሳ በእነሱ ላይ ስናሳርፍ በዛ ሰዓት የሚመጣው ፍርሃታችን ወይም ደግሞ ተቃራኒ እምነት ያጠፋናል። ዛሬ አይናችን እሱ ላይ እናደርጋለን። እያመማችሁ የተቀመጣችሁ ሰዎች አላችሁ አይደለ? ሰውነታችሁን ተውት በቃ። ትኩረቴ መድኃኒቴ ላይ ነው በሉ። በሽታዬ ላይ አይደለም፣ ችጋሬ ላይ አይደለም፣ እጦቴ ላይ አይደለም፣ ድካሜ ላይ አይደለም። አይኖቼ አንተ ላይ ናቸው በሉት ጌታ ነው። በሉት አይኖቼ አንተ ላይ ናቸው።
አይኖቼ ችግሬ ላይ አይደለም ሃሌሉያ በሽታዬ ላይ አይደለም በርስ ክብር ለጌታ ይሁን ብዙ ጊዜ ልንጸልይ سنሄድ ሰዎች ምን ቸገረው ሁሉ ነገራቸው በችግራቸው ይዋጣል ለመፈወስ አንዱ የሚቸግራቸው ያን ጊዜ ነው ሁሉ ነገራችሁ በኢየሱስ ክርስቶስ ይዋጥ አሜን ተወሰዱ በሱ አሜን ያኔ በሽታ ራሱ አውቆ እንኳን ለቋቸው ይሄዳል አሜን በችግራችሁ እንድትያዙ ነው ሰይጣን አምሯችሁን በቃ ወጀብ ያስነሳል ነውጥ ያደርጋል ሰዓት ያነዳል ሰው ይልካል አይገርማችሁ አቅም በሆነ ፈተና ውስጥ ሆናችሁ ልክ እንደ መልክተኛ ሌላ ሰው ደግሞ ያን ፈተና ሚያጎላ ሰው ይመጣላችኋል ሚያደምቅ ሰው ይመጣላችኋል እናንተኮ በሆነ ፈተና ውስጥ ናችሁ በዛ ሰዓት ያኛው ደግሞ ይመጣል ይሄኛው ደግሞ ይመጣል ይረባረብባችኋል ለምን እንደው ይረባረብባችሁ አሁን በሽታ ያያዛችሁ የሆነ በሽታ ነው ገዳይ በሽታ ነው ያላችሁ እየፈራችሁ ይያለ ድንገት ስለሱ ሲወራ ወዲያው ተሰማላችሁ ከዛ ደግሞ የሆነ ደግሞ ይጨመርላችኋል ከዛ ያበቃላችኋል ቀጥሎ ስትሞቱ ልጆቻችሁ ሲበተኑ እናንተ የሆነ ነገር ስትሆኑ ይታያችኋል ሰይጣን እሱን ነው የሚፈልገው እሱን ነው የሚፈልገው ግን እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ቸል በለው ብሎናል ጌታ ስሙ ይባረክ ጎናችሁ ያለውን ሰው ቸል በለው ችግር የለም በራስ ኃይል ተማምነ ሳይሆን እንዲያው ድንገት ጥሩ ይሆንልኛል ብለህ ሳይሆን መልካም የሚያደርግ ጌታ ስላለ በርሱ ተማምነ ነገርን ቸል በለው በሉት እርሱ መስራት ይጀምራል ለሱ የተውነው ነገር እሱ ቴክየር ማድረግ ይጀምራል ይህ ያንተ ጉዳይ ነው እኔ ትቻለሁ ይህ ያንተ ነገር ነው እኔ ትቻለሁ ብለን የተውነው ነገር ነው ጌታ ማያዝም ይጀምራል ታው በቃ አለ እዛ ላይ የሚመለስ ሊያስመለስት ቆ ነው መምሩን አታድክመው ይመለስ ልጅቷ ተቀበር በቃ አብቅቷል ሞታለች ሲሉት ኢየሱስ ሰምቶ ቸል አላቸው ይላል ሞተች እንዴ መቼ ሞተች ስንሳት መቼም ተቀብሯት አላለም ቸል አላቸው ጌታ ስሙ የተባረከ ይሁን ሃሌሉያ የናንተ ነገር መቀበር ሲያበስር ጠላት ትንሳኤ ይሆንላችኋል ክብር ለጌታ ይሁን አሜን ስለዚህ በእግዚአብሔር በጎነት አመነን አይናችን እሱ ላይ ማድረግ ያስፈልጋል አጭር ርዕስ ልስጥና ከዛ ወደ ጸሎት እንሄዳለን በተቻለ መጠን አጭር ነገር ልናገር ብዙ አሁን ስላልኳችሁ ላትጨርሰው አትጀምረው ይላል የርዕሴ ስለዚህ ምልል እንደፈለኩ ባታውቁም በእኔ መቼም በአገልጋይነት ያምናችሁ ጎናችሁ ያለውን ሰው ላጨርሰው እንዳትጀምረው በሉት አትጀምረው የሚለው ለኔ ራስ ይሁንና እንዳትጀምረው በሉት ችግር የለውም ፖዚቲቭ ነው እሱ ትንሽ አይደለ አትጀምረው ብለን ከምናስቆርፍ ቢየን አንድ ታሪክ የሚመስል ነገር ልንገራችሁና መልእክቴን በአግባቡ ይገልጽልኛል ብዬ ያሰብኩትን ማለት ነው ጌታ ስሙ ለዘላለም የተባረከ ይሁን አንድ በጣም ባለጸጋ የሆነ ሰው ከሌላ ሀገር ወይም ከሌላ ከተማ ወዳጆቹ የጥንት ወዳጆቹ ወዳሉበት ከተማ ሄዶ የጥንት ወዳጆቹን የሚያከብራቸውንና የሚወዳቸውን ራት ሊጋብዛቸው ፈለገ እና መልእክት ላከላቸው ኢሜል አደረገላቸው ልበላቸው ወይም ቴክስት አደረገላቸው እታች ሊሊ አንድ ቀምናለች እግዚአብሔር እኮ በኢሜል በቴክስት በቮይስ ኮል በዚህ ሁሉ ተናግሮናል አለች ልክ እንደዛው ማለት ነው ሰውዬ ቴክስት አደረገላቸው ኢሜል አደረገላቸው ለተወሰኑ ወዳጆቹ ለሚወዳቸው አብረው ላደጉት ለሚያከብራቸው እና ባለጸጋ ሲሆን አሰባቸውና አክብሮቱንና ፍቅሩን ለመግለጽ ራት መጋበዝ ፈለገና
በጣም ውድ የሆነ ሬስቶራንት ውስጥ እራት ግብዣ አደረገላቸው መጡ እና እራቱ ፕሪኦርደርድ ነው አስቀድሞ የታዘዘ ነው ሁሉ ነገር የተሟላ እራት ነው ስለዚህ የሬስቶራንቱ አስተናጋጅ አስቀድሞ በታዘዘው መሰረት የሰዎችን ፍላጎት ብቻ ነው እየመጣ የሚጠይቀው መጥቶ የመጀመሪያ ምን ይምጣልህ ይላል እና ካሉት አራት ወዳጆች ውስጥ ሶስቱ የተሻለ ብለው የሚያስቡትን ያዛሉ አንደኛው ግን አይ ይለፈኝ ይላል ከዛ የሚቀጥለውም ሲጠየቅ አይ ይለፈኝ ይላል መጨረሻ ላይ ዋናውን ምግብ ብቻ ይመገብና በኋላም ደግሞ ቀጣይ ሲጠየቅ ይለፈኝ ይላል ምግቡን በልተው ከጨረሱ በኋላ ቢል መጣ እና ቢል ሲመጣ ይጋበዛቸው ሰውዬ ለመክፈል አስተናጋጁን ስጠኝ ሲል ያኛው ኖ ኖ ኖ ለኔ ስጠኝ ብሎ ነጠቀው እኔ ከፍላለሁ አለ እና በሌላ ሀገር እንደምታውቁት ቼክ ይፈረማል ቼክ እኛ ሀገር አይ ዶንት ኖ ቼክ አይመስለኝም ሌላ ሀገር ግን በቼክ መክፈል ትችላላችሁና እዚህም ይቻላል አክቹአሊ ቼክ ፈርሞ ሰጠ አስተናጋጁ ቼኩን ይዞ ሄዶ ገቢ ለማድረግ ሲሞክር በቂ የሆነ ፈንድ የለውም ይላል በቂ የሆነ ገንዘብ የለውም ይላል እና ቼክ ስለሆነ ደግሞ ወንጀል ነው ገንዘብ በሌለው ቼክ ፈርማችሁ መብላት አትችሉም ሰውየው አቅሙን አላወቀም ምግቡ ምን ያህል እንደሚያስከፍልም አልተረዳም መጀመሪያው ነው አቅሙን አልተረዳም እና ምን ይላል ታሪኩ ላይ within 5 minutes በአምስት ደቂቃ ውስጥ ፖሊሶች ያዙት በእጅ ብረት አሰሩት ወደ እስር ቤት ወሰዱት እዚህ አገር ደረቅ ቼክ እንደሚባለው አጭበረበረ ተብሎ ታሰረ ከፈልኩ ብሎ እዳ ውስጥ ገባ ማለት ነው የተሻለ ነገር አደረኩ ብሎ ከመጀመሪያውም ሲበላ እየተሳቀቀ ነው የበላው መቀነስ ሞክሯል አንዳንድ ሰው አይታቸዋል ራሱ ሚካፍል ከሆነ ሰው ጋብዞ አይ እኔ አሁን ነው የበላው ይላል በልቶ ሄዳል ኳልኩሌት አድርጎ ማለት አቅም የለውም እንደገና ሰዎች የሚያዙት ደግሞ በቃ ልቡ እየተንቀደ ይሄ ሰው ይምን ያዝ ይሆን ሜኑን ሲያነበው ረዝለለው ረዝለለው ለፈው ለፈው ወይ ባልጋበዘ ላይጨርሰው መጀመር የለበትም ከጋበዘ ደግሞ አቅሙን ማወቅ አለበት እንደዚህ አርጋችሁ ከሆነ ማላቀም ግን ለፈው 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 አንድ ጊዜ አንድ ወንድማችን ካልጋበዝኳችሁ ይላልኛ ቤት ያው ቸርች ትንሽ ይያለ ማለት ነው ካልጋበዝኳችሁ ሙች ይገኛሉ ይላቸዋል ደሞ ሚጋብዛቸው ምንድነው ቁርጥ ቤት ከዛ ስንት ነው አርጎ ይዟቸው ይሄድና ግማሽ ኪሎ ይቆረጥላቸው ይላል ግማሽ ኪሎ ይቆረጣል ለስንት ሰው ለሶስት ሰው አንደኛው በተለይ በደም ፈርጠም ያለ ነው እንኳን ግማሽ ኪሎ አንድ ኪሎ ማይመልሰው ከዛ የሆነ ኮረብ ነግራችሁ እዚሁ አዲስ አበባ ማለት ነው ከዛ እዚሁ እኛ ቤት ማለት ነው ከዛ ያስቆርጥና ባጋጣሚ አንደበርኩም ብኖርም አልሄድም አክቹአሊ ያስቆርጥና ግማሽ ኪሎ ያቺን ግማሽ ኪሎ አፋቸው ላይ ጣል ጣል አድርገው ሲጨርሱ አምቦሃም ጣላቸው አንድ ይሄኛው ፈርጠም ያለው ሰውዬ አረባክ በእግዚአብሔር
አንዳንድ ሰዎች አቀማቸውን ያለማወቅ ችግር አለ ያለመመጠን ጌታ ኢየሱስም ይሄን ነገር ተናግሯል አንድ ሰው ወታደር ሊገጥመው ሲመጣ እሱ ጋር ያለውን ወታደር ቆጥሮ አስልቶ ይቋቋመው እንደሆነና እንዳልሆነ ተረድቶ ካልሆነ በኋላ ሽንፈቱ በጣም ህንጻ ሊሰራ ይጀምራል ሰው ሲጀምረው እንደሚጨርሰው አስቀድሞ ካላሰላ ብሏል ጌታ ኢየሱስና የማትጀምረው ነገር አጭር የማትጨርሰው ነገር አጀምረው ወደሚለው ሐሳብ ይልምጣላችሁና ይሄ ሰውዬ መክፈል የማይችለው ነገር እከፍላለሁ ብሎ ሞከረው የማይችለው ነገር ፍጻሜ ማድረስ የማይችለው ነገር ሞከረው ስለዚህ ይህን ታሪክ የጻፈው ሰውዬ ምን ይላል እግዚአብሔር ስሙ የተባረከ ይሁን don't grab the bill you don't have the funds to cover it anyway ይላል ቢሉን ተሎ ብለህ አትውሰደው እሱን መሸፈን የሚችል በቂ ገንዘብ የለህም ይላል ስለዚህ ለጋበዘተው ማለት ነው እዛ ጠረጴዛ ላይ ሁሉን ነገር አዘጋጅቶ ናና ብላ አንተን መውደዴንና ላንተ ያለኝን ክብር እንድታውቅ ነው ይሄን ማደርገው ዘን ይሄ ሰውዬ ማለት የነበረበት ሌሎቹ ምንድነው ገና ቢሉ ሳይመጣ ጀምሮ ልክ በልተው እንደጨረሱ ታንኪው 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 ይያሉ ይሄ ሰውዬ ታንኪው አላለም የረሳሁት ነገር በፍጹም ታንኪው አላለም ለምን ሊከፍል አምሮ ውስጥ አለ እና እነዛ ገና ቢል መጥቶ ሳይከፈል በቃ አመነዋል እንደሚከፍል ጠርቷቸዋል በሲበሉም እሱ እንደሚከፍል አስበው ነው የበሉት ሲጨርሱም እንዴት ይጣፍጣል ሲበሉም ኢንጆይ ያደርጉ ነው የበሉት እየተደሰቱ ነው የበሉት ደስ ይላቸው ነው የበሉት በልተውም እያንዳንዱን ምግብ በጣፈጣቸውም ቁጥር ያው ያመሰግኑ ነው የበሉት ይሄ ሰውዬ ግን አላመሰገነም አንድም ጊዜ አላመሰገነም ምክንያቱም በኋላ እከፍላለሁ ብሎ በልቡ ይዟል እኔ ለምከፍለው ነገር እሱን ለምን አመሰግናለሁ እንዲያውም እንዲህ አይነት ውድ ቤት አመጥቶ ጣጣ ውስጥ የጣለኝ እሱ ነው ይላል በልቡ እኔ ብሆን ሌላ ቦታ ነበር ምጣራቸው ይላል ስለዚህ አላመሰገነም ወገኖች የክርስትና ህይወትም እንደዚህ ነው ዛሬ ምሽት ብዙዎቻችን እዚህ ያለን ምን ፈልጋቸው በህይወታችን በረከቶች አሉ ይሄን ምግብ እንደ በረከት ወሰዱትና ብዙ ምን ፈልጋቸው የጤንነት በረከት የሰላም በረከት የረፍት በረከት የመጽደቅም በረከት የዘላለም ህይወት በረከት የቤተሰብ ጉዳይ በረከት ምን ፈልጋቸው ብዙ ነገሮች አሉ ይሄ ሰውዬ ገንዘቡን ሰርቶ ነው ያመጣው የሆነ ቦታ ሰርቷል እዚህ ቦታ ላይ ግን ብሉ ልኝ ጠጡ ልኝ ብሏል ልክ እግዚአብሔርም ለኔና ለናንተ እንደዚህ ነው ያደረገልን ልጁን ኢየሱስ ክርስቶስ ላከ ጌታ ኢየሱስ ክርስቶስ ስራችንን ሁሉ ሰርቶ ጨረሰና ባለቀው ስራ ላይ እኔናንተን ስለወደድኳችሁና ለናንተ ስላለኝ ክብር ስል ወደዚህ ህይወት ጠርቻቸዋለሁ ወደዚህ በረከት ጠርቻቸዋለሁ ኑና በነጻ ብሉ በነጻ ጠጡ እኔ ግን ከፍየበታለሁ ሲል ሰዎች አይ እኔ ትንሽ ሳልከፍል እንዴት ብሎ ይሆናል ይላሉ እኔ ትንሽ ሳልጨምርበት እንዴት ብሎ ይሆናል እኔ እንደውም ለሱ ላደርግለት ይገባኛል እንዲያውም ወደ እኔ የመጣው የሆነ ነገር እንዳደርግለት ቢፈልግ ነው እንዲያውም 10 ጊዜ ናና ሚለኝ የሆነ ነገር እንድሰራለት ቢፈልግ ነው ስለዚህ ልስራ ይላሉ አንዳንዶቹ በጾም ይሞክሩታል ሌሎቹ በጸሎት ይሞክሩታል ሌሎቹ በመጽዋት ይሞክሩታል ግን መጨረሻ ላይ ሂሳብ ሲወራረድ ባለዳ ሆነው ይቀራሉ እርሱ የሰጣቸው ነጻ ስጦታ ካለ መቀበላቸውና ግብዣውን ከንቱ ከማድረጋቸው የተነሳ
ለነሱ ያለውን ፍቅርና አክብሮት ዋጋ ካለመስጠታቸው የተነሳ ወደ መስጠትና መቀበል ውስጥ ከመግባታቸው የተነሳ አክብሮቱንና ፍቅሩን ከንቱ ያደርጉታል። በመጽሐፍ ቅዱስ የእግዚአብሔር አክብሮትና ፍቅር ለኛ ያለው አክብሮትና ፍቅር የተገለጸው በልጁ በኢየሱስ ክርስቶስ ነው። እግዚአብሔር በርሱ የሚያምን ሁሉ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ሰውን ሁሉ እንዲሁ ወዷል ይላል። እግዚአብሔር ለኛ ያለውን አክብሮትና ፍቅር ለኛ ያለውን ዋጋና ስፍራ የገለጠው ብቻኛ የሆነውን ልጁን ኢየሱስ ክርስቶስን ለኛ በእኛ ስፍራ በእኛ ቦታ በቀራንዮ መስቀል ላይ እንዲሞት በማድረግ ነው። ይሄ እግዚአብሔር ለኛ ያለው ፍቅር መገለጫ ነው። ለኛ ያለው ክብር መገለጫ ነው። እኛ ምንም ሳንከፍል ምንም አስተዋጽኦ ሳናደርግ ምንም መዋጮ ሳናዋጣ እንዲሁ በነጻ የዘላለምን ህይወት በረከት የፈውስን በረከት የሰላምን በረከት የነጻነትን በረከት የክብርን በረከት እንድንወስድ አዘጋጅቶልናል። እነዚህ ሁሉ ነገሮች ደግሞ ተደምረው በመጽሐፍ ቅዱስ ጸጋ ተብሏል። ጸጋ ማለት እኛ ምንም ሳንከፍል ምንም ሳናዋጣ ምንም ሳንደክም እግዚአብሔር ለኛ ካለው ፍቅርና ክብር እግዚአብሔር ለኛ ካለው ስፍራ እና ከራሱ በጎነት የተነሳ ለኛ የሚያደርግልን ቸርነት ነው ጸጋ ማለት። እግዚአብሔር የራሱን ለኛ ያለውን የራሱን ፍቅር ለኛ ያለውን የራሱን ክብር ለኛ ያለውን የራሱን ስፍራ ለመግለጥ ብቻ ብሎ ይዞት የመጣው ነገር ነው። ከኛ ምንም ፈልጎ ሳይሆን ከኛ ምንም ጠብቆ ሳይሆን የሱ ፍቅር ግድ ብሎት የሱ በጎነት አስገድዶት የሱ ቸርነት ገፋፍቶት አነሳስቶት የኔና የናንተ መልክ ሳይሆን የኔና የናንተ ችሎታ ሳይሆን የኔና የናንተ ትምርት ሳይሆን የኔና የናንተ ኃይማኖትም ሳይሆን ግን የራሱ በጎነት የራሱ ቸርነት የራሱ ተፈጥሮ አስገድዶት ወደኛ ይዞልን የመጣው ቸርነት ጸጋ ይባላል። ታዲያ ብዙ ሰዎች የእግዚአብሔርን ጸጋ በስራ በድካም በልፋት ጥሩ ሰው በመሆን በተለያየ መልኩ በነጻው ሰዱ ሲል አይ እኔ በዚህ በኩል ነው እናንተ ብትሆኑ ያን ሰው ምን ያህል ኦፌንድድ እንደምትሆኑ አስቡት። ምን ያህል እንደምትበሳጩ ፍቅራችሁን ለመግለጥ ለዛ ሰው ያላችሁን በጎነት ለመግለጥ ፈልጋችሁ ይያለ ሰውየው ኖ ሲል ምንድነው የሚሰማችሁ? እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ይሄን ያደረገው። አሜን። ታዲያ ሐዋርያው ጳውሎስ እንደዚህ ይላል። የዛሬ መልእክቴ ይሄ ነው። በገላትያ ምዕራፍ 2 ቁጥር 21 ላይ ሐዋርያው ጳውሎስ እንደዚህ ይላል። የእግዚአብሔርን ጸጋ አልጥልም ወይም ከንቱ አላደርግም ይላል። ጽድቅስ በሕግ ወይም በሥራ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። እንኪያስ ክርስቶስ በከንቱ ሞተ። እኔም ጸድቀው በሕግ ከሆነ አታድርግና አድርግ የተባለውን በመጠበቅ ከሆነ ያንና ይሄን ሥራ በመስራት ከሆነ ያንና ይሄን ድርጊት በማድረግ ከሆነ የምባረከው የዘላለም ሕይወት ማገኘው የምፈወሰው ነጻ የምወጣው እንግዲያው ክርስቶስ በመስቀል ላይ ያን ሁሉ መከራ መቀበሉ ያን ሁሉ ዋጋ መክፈሉ ያን ሁሉ ሕይወቱን ከፍሎ ወጭ ማድረጉ በከንቱ ነው ወይ ይላል። እኔ ግን ይላል ሐዋርያው ጳውሎስ የክርስቶስን ነጻ ስጦታ የክርስቶስን የፍቅር ስጦታ የክርስቶስን የቸርነት ስጦታ የክርስቶስን የበጎነት ስጦታውን አላክፋፋበትም አላቃልልበትም ይላል።
እንዴt ነው ማናክፋፋው እንዴt ነው ማናቀልለው እርሱ በነጻ እንደሰጠን እኛ በመስጋና سنቀበለው ነው thank you سنለው ነው ምንም ላደርግ አይጠበቅብኝም ከራሱ በጎነትና ቸርነት የተነሳ ለኔ የሚያስፈልገኝን ሁሉ ጨርሶልኛል አሁን ከኔ ዘንድ የሚያስፈልገው በደንብ መጠቀም ከዛ ደግሞ አመሰግናለሁ ማለት እርሱን የሚያረካው በደንብ መጠቀሜን መግለጼ ነው መደሰቴን መግለጼ ነው thank you እሱ ነው አመሰግናለሁ እሱ ነው ስጦታ ተቀበላችሁ ምታውቁ ከሆነ መቼም አገልጋይ ስለሆነኛ ብዙ ጊዜ ስጦታ እንቀበላለን እና አንድ ጊዜ በጣም ደካሞች ነን thank you አንልም በዚህ አጋጣሚ thank you አላልኳችሁ ሁሉ thank you ይያችኋል አንዳንዶቻችሁንም አላቅም ስጦታ የምትልኩትን ሰዎች እና አንዳንድ ጊዜ ሰዎች ተጨንቀው ተጠበው ለፓስተር እንደሄን ይወደው ይሆናል ይሄ መቸው ይሆናል ብለው የሆነ ነገር ገስተው እኔም ኦፌንድ አድርጌያቸው አቃለሁ የሚገርማችሁ ነገር ከመጡ በኋላ ወይ አላደርገውም አለማድረግ ብቻ ሳይሆን thank you ሳልላቸው ስቀር ቀጥሎ ጭንቀታቸው አልተመቸውም ማለት ነው አልጠቀመውም ማለት ነው ይላሉ በርግጥ ጌታ እንደዛ አይደለም ያቃል እንደሚጠቅመን ያቃል እንደሚመቸን ጌታ ስሙ የተባረከ ይሁን እሱን አይጠይቅም ግን እነዛ ሰዎች አስቡ thank you ስትሏቸው ዋናው ያን ያደረጉበት ምክንያት እኔ መልሼ የሆነ ነገር እንደሰጣቸው አይደለም ሌላ አገር አለ አንድ አገር የሚገርማችሁ ስጦታ ስትሰጧቸው ትርጉሙ ምንድነው ነገ አንተ ስጠኝ ነው ትርጉሙን ጭንቅላታቸው ውስጥ እሱ ነው ያለው እኔ አላቅም ነበርና ሲሄድ አንዴ በቃ በጣም ጥሩ ስላስተናገዱኝ በክርስቶስም ይሆኑ ወንድሞችና አቶች ስለሆኑ ለተወሰኑ በዙሪያ ይቀርብ ለነበሩ ሰዎች ስጦታዎችን ይዤ ሄድኩኝ ባቀሜ ማለት ነው የሀበሻ ስጦታ ምን እንደሚሆን አስቡት እና ይዤ ሄድኩኝ ለነጭ ማለት ነው ከዛ ሁለት ነገር ሆነ አንደኛ የመጀመሪያው ጊዜ በሚቀጥለው ቀን ሳይ ቆሻሻ መጣያ ውስጥ አገኘሁት የሰጠኋቸውን ነገር እና በጣም ተሰማኝ እኔ ደግሞ እዚህ ሀገር ለነሱ ይመጥናል በያሰብኩትን ካቀሜ በላይ ዋጋ ከፍዬ ነው የወሰድኩት እና የተወሰነ ቦታ ላይ ቆሻሻ መጣያ ላይ አገኘሁት በሱ ደግሞ ሳይበቃ አንደኛው አመጣችና ለምንድን ነው ባስተርጓሚ ማለት ነው እንግሊዘኛ ማይችልም ባስተርጓሚ መጣችና ለምንድን ነው ስጦታ የሰጠኸኝ አለች ላንቺ ያለኝን አክብሮትና ፍቅር ለመግለጽ እንዲሁ እንዴት ትሰጠኛለህ አለች ትልቅ ሴት ሆነች ማለት በሌላ ጠርጥራኝ አይደለም እናት ናት እንደዛ ብላችሁ እንዳታስቡ ይሄ ከዛ አንጻርም ቢባል ልክ ነው በኋላ የሚተረጉምልኝ ሰው ነገረኝ በዚህ ሀገር ስጦታ ስትሰጣቸው እዳ ነው የምትሰጣቸው ነገ መልሰው ላንተ መስጠት ግዴታ ነው እና በቃ በደስታ thank you ብሎ አይቀበሏችሁም ሁሉም ስትሰጧቸው ያሉ ነው የሚቀበሉ thank you የለም ስጦታ ስትሰጡ አሁን እኛስ ብትሉስ ጌታ ይወድሃል ወድጃለሁ ና ወደ እኔ ሲል ምን ቢፈልግብኝ ነው የምንል ይመስላል እንጂ ህይወት ሊሰጠን አይመስለንም ሰላም ሊሰጠን አይመስለንም ምክንያቱም በዚህ ዓለም ነጻ ስጦታ የሚባል የለም ልክ ነው ምንም ነጻ ስጦታ በዚህ ዓለም የለም ነጻ ስጦታ ያለው ከሰማይ አምላክ እግዚአብሔር ብቻ ነው ስለዚህ አእምሯችን ሻይለንም መክፈልን ፈልጋለን ልክ ነው ለዚህ ዓለም ሰው ክፈሉት በነጻ አትውሰዱ ልክ ነው ምክንያቱም ነገ ያስከፍላችኋል ምን እንደሚያስከፍላችሁ ደግሞ አይታወቅም በቀደም እየተናገርኩ ነበር አንዲት እህት በነጻ የሆነ ነገር ላደርግልሽ አለኝ አንድ ሰው አለች ታዲያ ለምን አያደርግልሽም ስላት ስንት እንደምከፍል ስለማላቅ አለች በነጻ ስንት እንደምከፍል አላቅም ማለት ነጻ እዚህ ዓለም የለም ማለቷ ነው
የገባት ናት ማለት ነው። አዎ እዚህ ዓለም ነጻ የለም ግን ሌላ ዓለም አለ። ሌላ ማንነት አለ። ሌላ እግዚአብሔር አለ። ጌታ ስሙ እንደ ሰው አይደለም እሱ በነጻ ሲል በነጻ ነው በቃ። እንዲያው አይደለ ያለው እ እንዲያው በጸጋው ምን ይላል አለ ይጸድቃሉ። በእግዚአብሔር ቃል በጣም ልቤን አንድ ከመታይ ቃል እንዲያው የሚል ነው። እንዲያው አንድ ቦታ ደግሞ ያለ ዋጋ ኑና እንዲያው ጠጡ አለ። እንዲያው በሉስኬ ያለ ዋጋ ማለት ነው። እንዲያው በነጻ የሚሰጥ እንዲያው በነጻ የሚያደርግ የሰራዊት ጌታ እግዚአብሔር ነው። እንዲያው ስለዚህ እንዲያው እኮ ነው። ለዛ ቆጥሮ መሞት ይችል ነበር። ለሁሉ ለዓለም ሁሉ ሞተ። እንዲያው እንዲያው ሞተ። በርሱ የሚያምን የዘላለም ህይወት እንዲኖረው ነው። ግን ለሁሉ ነው የሞተው። ለሁሉ ሞተ። ግን ከነዛ ሁሉ ውስጥ እኮ ተመልሰው መጥተው ታንኪው የማይሉት አሉ። ያ ቃል ታንኪው እንኳን እንደማይሉት አመሰግናለሁ የማይሉ እንዳሉ ያቃለ። እንዲያውም ብዙሃኑ አመሰግናለሁ እንደማይል እንዲያውም እንደሚዘብትበት እንደሚቀልድበት እንደሚያሾፍበት እንደማይረዳው ያወቀ እንዲያው መስጠት ግን ባህሪው የሆነ አምላክ ራሱን እንዲያው ሰጠን። ጌታ ስሙ ይባረክ። ዛሬ እንዲያው የሰጠንን ነገር ወስደን አንደኛ መደሰት። እስኪ በክርስትናችሁ ደስ ይበላችሁ። ክርስቲያኖች ተደሰቱ። እስኪና ጌታን አስደስቱት። ጌታን አስደስቱት። አዝናችሁ ስጦታውን ከማቃለል ተደስታችሁ አስደስቱት። ስለ ዳንኩ ደስ ይለኛል። ስለ ተበጀኝ ደስ ይለኛል። ከሲኦል ስለ ዳንከኝ ደስ ይለኛል። ልጅ ስለ አደረከኝ ደስ ብሎኛል። ስለ ቀደስከኝ ደስ ብሎኛል። ስለ ፈወስከኝ ደስ ብሎኛል። ያንተ ስለ አደረከኝ ደስ ብሎኛል። በሉትና የድካሙን ፍሬ ስጡት። የፍቅሩን ዋጋ መልሱለት። አመሰግናለሁ በሉ እስኪ በደም እስኪ አሁን በሉ እስኪ በደም አመሰግናለሁ በሉ እስኪ በደም አሁን የእግዚአብሔርን ጸጋ ለሐዋርያ ጳውሎስ አላቃልልም ማለ አላቃልልም። ተደርጎልኝ እንዳልተደረገልኝ ሆኖልኝ እንዳልሆነልኝ እዳ እንደሚጠብቀው ሰው እግዚአብሔር አምላኬ በእዳ አይደለም የሰጠኝ በነጻ ሰጥቶኛል። ሲፈውሰኝ ምንም አይጠብቅብኝም። ሲያድነኝ ምንም አይጠብቅብኝም። ሲታደገኝ ምንም አይጠብቅብኝም። ሲባርከኝ ምንም አይጠብቅብኝም። በቃ ብቻ ለመውደዴ እውቅና ስጠኝ። አንተን ለማክበሬ ብቻ እውቅና ስጠኝ። በቃ ሌላ ምንም ካንተ አልፈልግም። ግን ያ አማኞች የተደረገልን ሰዎች ሁሌ ለቅሶ ነው ወይ ደሞ ልክፈል ነው ወይ በጾም ልክፈል ወይ ባገልግሎት ልክፈል። ጌታ እኮ ይሄን ሁሉ አድርጎልኝ እኔ ምንም ሳላደረግለት አረ ምንም እንድታረግለት አይፈልግም። ምንም ምንም የእግዚአብሔርን ጸጋ አናቃልልም። ጸጋን ከዛሬ በኋላ አላቃልልም በሉ እስኪ። የማይተመን ነገር አሁን እስኪ አስቡ። እንደው ቢሆን እንደው አይደለም እንጂ ትልቅ አሁን ዳያመንድ ቀለበት ይዞ ሰው አንድ ሰው መጥቶ ይሄን ዳያመንድ ቀለበት ላስርልህ ፈልጋለሁ ቢላችሁ 100 ብር አውጣችሁ ብትሰጡት ምን ነገሩኝ እስኪ። ይሄ እኮ እንደማለት እኮ ነው። በገንዘብ የማይተመን ነገር ተደርጎልን ሻመት ብንሰራ የማናገኘው ነገር ተደርጎልን በትንሽ ስራ ለመግዛት እንሞክራለን። በትንሽ ነገር የኛ እንዳደረግነው ማሳየት እንፈልገ እጃችን እንዳለበት ድካማችን እንዳለበት ጾማችን ጸሎታችን ልፋታችን ድካማችን አዎ እንዴት ጌታ ባረከ አንተ እኮ ተባርከ አዎ ጾም ነበር ጸልይ ነበር እንደዚህ ያደርግ ነበር ነው የበረከታችን ምክንያት። የበረከታችን ምክንያት እሱ ለኛ ያለው ፍቅር እሱ ለኛ ያለው ክብር እና በጎነቱ ነው። እስኪ በሉ በጎነቱ ነው በሉ እስኪ። አንድ መጽሐፍ ቅዱስ አነብና ወደ ጸሎት እንሄዳለን። ዛሬ ለዚህ ፍቅር ምላሽ መስጠት አለብን። የሚቀልድ ይቀልድ እናንተ ግን የገባችሁ ምላሽ ስጡት።
ኤፌሶን ምዕራፍ 1 እንደዚህ ይላል ኦ ስሙ የተባረከ ይሁን ዛሬ ከልቡ አምላኩን የሚያመሰግን ማን ነው ሃሌሉያ እንደዚህ ይላል ቁጥር 5 ምዕራፍ 1 ኤፌሶን ምዕራፍ 1 ቁጥር 5 ነው ማነበው በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ሃሌሉያ በማን ሥራ ማን ሰርቶ በጨረሰው በሱ ሥራ በሉስኪ ተፈውሻለሁ በሱ ሥራ ተባርኬያለሁ በርሱ ሥራ ተቀብቻለሁ በርሱ ሥራ ከሞት ወደ ሕይወት ተሻግሬያለሁ አሜን ሃሌሉያ ስሙ ይባረክ ስሙ እንደዚህ ይላል በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለርሱ ልጆች ልንሆን አስቀድሞ ወሰነን አሜን ከዛ ቁጥር 6 ነው የፈለኩት በደንብ ስሙ በውድ ልጁም እንዲያው የሰጠን በውድ ልጁም በሉስኪ እንዲያው የሰጠን የጸጋው ክብር ምን ይል ዘንድ ይላል ይመሰገን ዘንድ በቃ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ ዛሬ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ፈውሳችን ይዘን እንሄዳለን በረከታችን ይዘን እንሄዳለን ሰላማችን ይዘን እንሄዳለን የእግዚአብሔርን ኃይል ተካፍለን እንሄዳለን ምክንያቱ የውድ ልጁ ሥራ ነው ከዛ መጨረሻው ምንድነው እንዲያው በውድ ልጁ የሰጠን የጸጋው ክብር ምን እንዲል መመስገን አለበት ማለት ነው የጸጋውን ክብር አመሰግናለሁ በሉስኪ በደም እንዲያው በልጁ በኢየሱስ ክርስቶስ የተሰጠኝን የጸጋ ክብር አመሰግናለሁ እውቅና ሰጣለሁ እንዲያው ተሰጥቶኛል እውቅና ሰጣለሁ ለጸጋው ክብር ምስጋና አመጣለሁ በሉስኪ በእውነት እነግራቸዋለሁ እግዚአብሔር እንደ ሙሽራ ያኖራቸዋል ያቀማጠለ ያኖራቸዋል ይሄ ከገባችሁ ሃሌሉያ የጸጋው ክብር ባለ ጠግነት ይመመሰገን ዘንድ ይሄን አደረገ በቃ ሌላ ነገር የለው እንዲያው የሰጠን ረጴዛው ላይ ያቀረበልንን ምግብ ሁሉ ጥርግ አርገን ብንበላ ቅር አይለውም ግን ታንኪው በቂ ነው ጌታ ስም ቢል ክፈል አላለኝም ታንኪው በቂ ነው ጌታ ስም ይባር ቢል ክፈል አላለኝም ታንኪው በቂ ነው አመሰግናለሁ በቂ ነው ወገኖቼ በቂ ነው ተፈውሰ ታንኪው ተባርከ ታንኪው ህይወት አግኝተ ታንኪው ሃሌሉያ ሌላ አጨምርበት ሌላ አጨምርበት ሌላ አጨምርበት በቃ ታንክ ዩ ከዚህ በኋላ ባለን ዘመን ይሄ እውነት ከገባን የተቀማጠለ ኑሮ እንኖራለን እግዚአብሔር የሚያቀማጥለው ሰው እንሆናለን ምን ትባላላችሁ ከዛ እሱ ግን ለምንድን ነው እግዚአብሔር የሚያደላለን አድልቶ አይደለም ገብቶ ሆነው አድልቶ አይደለም ገብቶ ነው ጌታ ስሙ ይባረክ አድልቶ አይደለም ለሷ ግን ለምን እንደው እግዚአብሔር እንዲ እንዲ አድርጎልሃል አንተ ግን እሷ ግን ገብቷታል የጸጋው ክብር በሷ እንዴት እንደሚመሰገን የገባት ናት የገባው ነው እንዴት በእግዚአብሔር ተዘልሎ እንደሚኖር ያወቀ የገባው ነው ጌታ ስሙ የተባረከ ይሁን በአምላኩ በእግዚአብሔር ፍቅር የሚዘለል ሰው ለዛ ፍቅር የምስጋና ምላሽ የሚሰጥ ሰው ልክፈል ብሎ የማይግደረደር ሰው ላድርግ ብሎ የማይግደረደር ሰው ደካማነቱን በቂ የሆነ ፈንድ የለኝም ብሎ ያመነ ሰው በቂ አቅም ላለው ራሱን የተወ ሰው ታንክ ዩ ይላል አምላኩም በሱ ይረካል that is it ይላል እሱ ራሱ ይሄን ነው የፈለኩት ይላል ጌታ ስሙ ይባረክ ይሄን ነው የፈለኩት ይሄን ነው የፈለኩት ካንተ ፍቅሬን እንድትረዳ
በጎነቴን እንድታቀው ቸርነቴ እንዲገባህና እንድትወደኝ ከዛ ቀደም እንደዘመርነው መዝሙር እንላለን እኔ ዝም ብዬ ስወደው እንላለን ዝም ብለን መውደድ ስራችን ይሆናል ዝም ብለን ማምለክ ስራችን ይሆናል ለምን የኛን ስራ ሰርቷል ክብር ለጌታ ይሁን አሜን ነው ወይ አሜን ነው ወይ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ በውድ ልጁ እንዲያው የሰጠን በነጻ የሰጠን የጸጋው ባለጠግነት የጸጋው ክብር ይመሰገን ዘንድ አስመስጋኝ አመስጋኝ እንሆናለን አሜን ጌታ ስሙ ይባረክ አሜን ነው ክርስትናን በሌላ አይን ተመልከቱት በእግዚአብሔር ቃል አይን እንደ ሃይማኖት አንየው ሃይማኖት ትዛዞች ናቸው ሃይማኖት ስርዓቶች ናቸው ይሄን አርግ ይሄን አታድርግ ይሄን አድርግ ይሄን አታድርግ ወደ ክርስትና ግን ስትመጡ ወደ እውነተኛ ክርስትና እንዲያው ሚልና እንዲያው ነው ጌታ ስሙ መቀበል ነው መቀበል ነው መስራት ሳይሆን መቀበል ነው እዛው ገላትያ ላይ ቅድም እንደው ባነብላችሁና ለጸሎት እንድንነሳ ደስ ይለኛል ጌታ ስሙ ይባረክ ከኔ ጋር ናችሁ አይደለ አንብቤላችሁ ዛሬ እሱን እንወስዳለን ቁጥር 6 ላይ ምዕራፍ 3 ቁጥር 6 ላይ እንዲህ ይላል ወይም ቁጥር 5 ልጀምር እንግዲህ ይላል ቁጥር 5 ላይ መንፈስን የሚሰጣችሁ በሌላ አነጋገር መንፈስ ቅዱስ የምትሞሉት በሌላ አነጋገር የምትቀቡት የተቀባችሁት መንፈስ ቅዱስ የሞላባችሁ በእናንተ ዘንድ ደግሞ እግዚአብሔር ታምራት የሚያደርገው በሕግ ሥራ ነውን? ይመልስልኝ አይደለም በሕግ ሥራ ነው? የሆነ ነገር ስለሰራችሁ ነው? አይደለም ወይስ ከእምነት ጋር በሆነ መስማት ነው? ከእምነት ጋር በሆነ ምን? ናራት ልገብዝ ፈልጋለሁ እሺ መጣለሁ አረ እኔ ገንዘብ የለኝም አትሉ አንዳንድ ጊዜ እኮ እንደዛ ያጋጥማል ሰው ለምሳሌ ልበልና ሂልተን ራት እንብላ ቢላችሁ እሱ ሊከፍል ነው ወይስ እኔ ልከፍል ነው ብላችሁ ካሰባችሁ ይመቸኛል ብለህ ነው ምንድነው መስማት የምትፈልጉት እኔ ልጋብዝ ፈልጋለሁ የሚለው ነከፍላለሁ የሚለው በተለያየ ቋንቋ እንዲናገረው እንፈልግና ይመቸኛል ብለህ ነው አረ እኔ ልጋብዝ ፈልጋለሁ ሲል እስኪ አመቻቻለሁ ትላላችሁ እሄ ከእምነት የሆነ መስማት ይባላል ጥሪ ተደረገለ አመንከው ሂልተን 12 ሰዓት ከተባለ ሂልተን ላይ 12 ሰዓት ተቀመጣለ ማለት ከአላ የበላው ከፍለ ሳይሆን በእምነት ምን አርገ ነው ሰምተህ ነው በእምነት ምን አርገ ነው ሰምተህ ነው የሰማኸውን ግን ከተጠራጠርከው አይ ትላለ ማለት ነው እስኪ እንግዲህ ጊዜ ይታይ እስኪ ሌላ ቀንስ ቢሆን ኪሴን ሳየው ባይከፍል እኔ ከምን አምጥቼ እከፍላለሁ እንዴው ሌላ ቀን ቢሆን ምናምን እንላለን ለምን የመክፈል ነገር ውስጣችን አለ አሁን ራሱ ጌታ የምትቀበሉ ሲባል ሰው አንዳንዱ ተሎ የሚታየው የሆነ ፕሮቴስታንት ሆኖ የሚፈጸመው ስርዓት ነው የሚታየው ምንም ስርዓት የለም አሜን ጌታ ይመስገን ምንም የምትፈጸመው ስርዓት የለም ስትድን ስትፈወስ የዘላለም ህይወት ስታገኝ ከሞት ወደ ህይወት ስትሻገር የምትሰግደው ስግደት የለም የምትጾመው ጾም የለም የምትከፍለው ዋጋ የለም የምትመጸውተው ምጽዋት የለም እንዲያው በልጁ በኢየሱስ ክርስቶስ ያደረገው የጸጋው ክብር ይመሰገን ዘንድ ይሄን አድርጎልሃል አትፍራ አትጠራጠር እንዴት ብዬ ይችላልው አትበል እየከፈልን ቢሆን ኑሮ እኔ 30 ምናምን አመት ሆኖኛል አልችልም ነበር እስካሁን ወጥቼ ነበር ግን እየተከፈለኝ ነው ምኖር ማለት ጌታ ማለቴ ነው ስለዚህ ጌታ የምትቀበሉ ሲባል ሰው ጋር ያስባል ወደ ይሄ እግዚአብሔር ወደሚባል ሄጃሁን እንዴት እኔ አልችልም እኔ አልችልም ታረዚ ባለውበት ነው ቆየው ይላል ኪሱን ያያል ማለት ነው ጌታ ግን ይያለህ ያለው እኔ ወድሃለሁ ላንተ ካለኝ ክብር የተነሳ ሁሉን ከፍየልሃለሁ አሜን ካንተ ምፈልገው ታንኪው ብቻ ነው አሜን ነጻ ስጦታዬን እንድትቀበልልኝ ብቻ ነው ምፈልገው እንደውም እኮ
አንዳንድ ጊዜ በጣም ምንወዳቸው ሰዎች ነፃ ስጦታችንን ማለት ምንም ማናስከፍለው ስጦታችን ሲቀበሉልን ታንክ ዩ እንላቸዋለን። እኛ ራሱ ሰጪዎች ማለት ብላችሁ ታውቁ እንደሆነ አላውቅም። ብዙ ጊዜ በያቃለሁ መስጠት በጣም ፈልገው ሰው ስጦታዬን በደስታ ሲቀበል ሳይ ሁለት ሶስት ጊዜ ታንክ ዩ ለዋለሁ ስለተቀበልከኝ ታንክ ዩ ታንክ ዩ ታንክ ዩ ትላላችሁ። ጌታም እኮ መጨረሻ ላይ አንተ በጎ ታማኝ ባሪያ ና ወደ አባት ደስታ ገባ ታንክ ዩ ስጦታዬን ስለተቀበልክልኝ ነው ማለት መጨረሻ ኩስ ነው ታንክ ዩ ስጦታዬን ስለተቀበልክ። በሰማይ ታላቅ ደስታ ይሆናል አንድ ሰው ወደ ጌታ ወደ ኢየሱስ ሲመጣ ወደ እግዚአብሔር በነሳ ሲመጣ ይላል ያ ደስታ እኮ ታንክ ዩ ነው ስለተቀበልከኝ አመሰግናለሁ። ሰጪው ሲያመሰግን ተቀባዩ እንዴት ታማርራለ ተቀባዩ እንዴት ታማርራለሽ። አዎ ቸርች መተን ዘምራለን ቤታችን እናጉረመርማለን ሰው ጋር እናጉረመርማለን በልባችን እናጉረመርማለን። ግን ይሁሉ የተቀበልነው ከዛ ደግሞ መስራትን ሞክራለን እንዳልኩት መጨመር ያውጫጭኝ ማድረግ እንፈልጋለን። ጌታ ያውጫጭኝ እንዲሆን አይፈልግም። ክርስትና ያውጫጭኝ አይደለም። የሆነ ነገር ከጌታ የሆነ ነገር ከኛ ሳይሆን ሁሉ ከርሱ ነው ሁሉ በርሱ ነው። ጌታ ስሙ ይባረክ። ክብርና ምስጋናውም ደግሞ ለሱ ነው። ጌታ ስሙ ይባረክ። አውጫጭኝ አይደለም። ጌታ ስሙ ይባረክ። አሜን ነው ወይ? ስሙ ይባረክ። ያኔ ጣፋጭ ነው እና ለመመስከርም እንደፍራለን። እዳ ሆኖብን ሳይሆን ምን መስከረው ደስ የሚል ህይወት ጌታ ስለሰጠን ስለቀመስ ነው ስላየ ነው። ወንድሞቻችን እህቶቻችን ሄደን እኔ ያየሁትን እይ የቀመስኩትን ቀመስ እንደምትለው ከባድ አይደለም ቀላል ነው። ጌታ ስሙ የተባረከ ይሁን። እንደምትለው አይደለም ክርስትና እንደገመትከው አይደለም ከጌታ ጋር መኖር ቀላል ነው። አሜን እንለዋለን። ሃሌሉያ። እንዲያውም ይሄ ሲገባን የጸጋው ክብር የበለጠ ይመሰገን ዘንድ ጌታ በጸጋ ላይ ጸጋ ይጨመረልናል። በምን ላይ ምን በጸጋ ላይ ጸጋ እንደገና በጸጋ ላይ ጸጋ እንደገና አሁንም በጸጋ ላይ ምን ጸጋ ይጨምርልናል። ለምን እኛ ማለት ወላጆቻችን ድሮ እንደዚህ ላ በልተን በልተን ማንወፍር ምናም ሲ በልቶ ማያስመሰግን ይላሉ። አብዛኛው ጴንጤ በልቶ የማያስመሰግን ነው። ተሰጥቶ ተደርጎለት ሰዎች አይተውት ኢንቴንሽኑ እግዚአብሔር የሚፈልገው ለኛ ባደረገው ፍጥረት ሁሉ ተደንቆ እግዚአብሔር እንዲያመሰግነው ነው። እንዴት አድርጎለታል እንዴት ተደርጎለታል ብሎ መላእክም ጸዋቱም ምንም እንዲያመሰግነው ነው። ወይራስ ግንኛ የተደረገልን ሰዎች በልተን ጸጥ ጠጥተን ጸጥ ከዛ ለቅሶ ከዛ ምናምን ከዛ ትንሽ የነካን ብለን ማለት ነው ትንሽ የነገር መጣች ብለን እየየንላለን። እና እንዴት ብሎ ጸጋ ይበዛልናል? በጸጋ ላይ ጸጋ የሚሰጠው ሰው ምን አይነት ሰው ነው? የተቀበለውን ያወቀና ያመሰገነ ሰው ነው። አሜን። እየሰማችሁ ነው ወይ? አንድ ሰው ሞክሩት። የሆነ ስጦታ ሰጣችሁት በጣም ሰጣችሁት በጣም ካመሰገናችሁ እና በቃ እንደሚገርም እኮ ነው ምናምን ካላችሁ በሚቀጥለው መስጠት ያምራችኋል ለዛው ሰውዬ መልሳችሁ ማለት ነው። ግን ቅድም እንዳልኳችሁ ስጦታውን ተቀበላችሁ የሆነ ቦታ ላይ ጣላችሁት ከዛ ምንም መልስ የለም ምን የለም ከዛ በኋላ ለእናንተ ለመስጠት አይነሳሳም። ምንም ሰው እኮ ይፈወሳል ታንክ ዩ አያውቅም። ይባረካል ብቻ ሲቸግረው ማልቀስ ነው የሚያውቀው። አንድ ቀን ለራሳችሁ ስትመጡ ራሴን ብላችሁ እጅ ተጭኖ ራሳችሁ ስትፈወሱ በሚቀጥለው ቀን ደግሞ ወገቤን ብላችሁ ትመጣላችሁ ተመላላሽ ታካሚ ትሆናላችሁ። ደንበኛ የእጅ መጫን ደንበኛ የፈውስ አገልግሎት ደንበኛ ትሆናል። ግን የጸጋውን ክብር በእናንተ የተገለጠውን ስታመሰግኑ ክብር ለጌታ ይሁን። በጸጋ ላይ ሌላ ጸጋ ይጨመርላችኋል። በጸጋ ላይ ሌላ ጸጋ በጸጋ ላይ ሌላ ጸጋ በጸጋ ላይ ሌላ ለዛ ነው ያቀማጥላችኋል ያልኳችሁ። ለዛ ነው እግዚአብሔር ራሱ ያቀማጥላችኋል። ከዛ በኋላ ክብር ለጌታ ይሁን። እኔ ቆየ እንደዚህ ከገባኝና ምንም እዳ የለብኝም እላለሁ። ሁሌ ስናገር ሰምታችኋል። እዳ የለብኝም እግዚአብሔርን ከመውደድ ሰዎችን ከመውደድ ውጭ ሌላ ዳ አይኖርባችሁ ይላል አይደለ? ከፍቅር በቀር ሌላ ዳ አይኖርባችሁ። ምን ማለት ነው? ሁሉ ነገር ተሰርቶላችኋል አልቆላችኋል። የጸጋው ክብር ይመሰገን ዘንድ ቢል ለመክፈል አትጣጣሩ ተከፍሏል። አሜን ሃሌሉያ። አሜን ዩ ሃቭ ኖ ኢናፍ ፈንድ
ችግርህን መሸፈን የሚችል በቂ የሆነ አቅም የለህም እሱን ማን ችግሬን ድካሜን እጦቴን ለመሸፈን የሚበቃ ነገር የለኝም እሱን ለማን ጸጋ ያኔ በህይወቴ አክቲቭ ይሆናል አሜን ጸጋውን አክቲቬት እናረጋለን እንደዛ ሲሆን ትንሽ ነገር ጠብ ካረጋችሁ ጸጋ ፍሪዝ ያረጋል ያቆማል ትንሽ የናንተን ስራ ትንሽ የናንተን አስተዋጽኦ ትንሽ እኔነትን ከክርስቶስ ወጣ ያለ እና ክርስቶስ ካደረገው ነገር ክርስቶስ ከሆነልኝና ካደረገልኝ ነገር ላይ እኔነቴና የኔ ድርጊት ሲጨመርበት ትንሽ እየርሾ ከጨመርኩበት ጸጋ የሚባለው ህጉ ይቀየራል ህጉ ይቀየርና በስራ መሆን ይጀምራል አብርሃም በስራ ቢሆን ኖሮ ተባርኮ የነበረው ይላል ከዛ በስራ ሲሆን መጨረሻዬ ባለ እዳ መሆን ይሆናል መጨረሻዬ ባለ ምን ይሆናል ሲወራረድ በምን ያልቃል በእዳ ያልቃና በእዳ ተጠያቂ ይሆናለሁ መባረክ ሳይሆን ተጠያቂ ይሆናለሁ በበረከት ስር ሳይሆን በርግማን ስር ይሆናለሁ ስለዚህ መሞከር የለብኝም ማልጨርሰውን ነገር ማልሸፍነውን ነገር መሞከር የለብኝም ሁሉ ለሱ ሁሉም በርሱ እስኪ በሉ ሁሉ ለርሱ ትቻለው በሉ እስኪ አረ በሉ በደንብ እንዴ አዳም የሞከረው ሙከራኮ ሊሸፍን ሞከረ ማይጨርሰውን ነገር ጀመረው ከዛሬ ጀምሮ ብላችሁ ማሉል በእግዚአብሔር ፊት ማልጨርሰው ስለሆነ አልጀምረውም በሉ በቃ በሉ በሉ በደንብ በሉ የኔን ነገር ሁሉ በሉ ጠቅልል አድርጌ ባንተ ላይ ትቻለው ላንተ ትቻለው ላልጨርሰው አልጀምረውም በሉ ላልጨርሰው አልጀምረውም ሃሌሉያ ከዛ ቢተወንስ እሺ አልሽ አንቺ ልስራልሽ አንቺ ልግዛልሽ አንቺ ላድርጋልሽ ኦኬ ጨርሽው ቢለን መጨረሻ ላይ ስናወራርድ በእዳ ነው የሚቀረው እዳ በረከት ሳይሆን ፈውስ ሳይሆን that's why ሰዎች ከራሳቸው ተነስተው ከጸጋ ውጭ በሆነ መልኩ ሲጾሙ ሲጸልዩ የሆነ ነገር ሲያደርጉ መጨረሻ ላይ ፍሬውን ስታዩት አታዩም ፍሬ በእዳ ነው የሚጨርሱት ያን አድርገው ከጨረሱ በኋላ በምን ይጨርሱታል በምን ይጨርሱታል በእዳ ከጾሙ በኋላ ከጸለዩ በኋላ ከሰጡ በኋላ ካገለገሉ በኋላ መጨረሻ ላይ ሲያወራርዱ በረከት ሳይሆን የሆነ ጎደለት የሚያዝ በእዳ ምን ያረጉ እንደሆነ ጾማቸውን የሆነ ነገር ውስጥ ጸሎታቸውን የሆነ እኔነታቸውን የሆነ ነገር ውስጥ ካስገቡት እኔ ተስፋውን ስለሆንኩ አይደለም እዚህ ያለሁት ክርስቶስ ስለሆነ ነው ምንም ነገር ውስጥ ምክንያት አይደለም ምንም ነገር ውስጥ እኔ ምክንያት አይደለም ምንም ነገር ውስጥ አይ እንደው እኮ ይሄ ስላለ ነው ጳውሎስ ምን አለ እኔ ከሁላቸው ይልቅ ደከምኩ አለ ሌበር አደረኩ ሰራው ሌት ቀን ማለቱ ነው በጣም ታታሪ ነበር ከዛ ግን ምን አለ ግን እኔ ሳልሆን በእኔ ውስጥ ያለ ጸጋ ነው አለ እኔ አይደለሁም አለ ክብር ለጌታ ይሁን እንደ ማሽን እንደሰራ ያደረገኝ እንደዚህ ብርቱ ያደረገኝ አለ ጳውሎስ እኔ ሳልሆን በእኔ ውስጥ ያደረ የማን ጸጋ ነው አለ የጌታ ጸጋ ነው አዎ አይ ሌበር ማች አይ ሌበር ማች ብዙ ደክሜያለሁ አዎ ግልጽ ነው ሲታይ ሰው ሲያየው ግልጽ የሆነ ነገር አለ ግን አንድ ምስጢር አለ እኔ አይደለሁም አለ እኔ አይደለሁም በእኔ ያለ የማን ጸጋ ነው አለ የእግዚአብሔር ጸጋ ነው አለ ከሌላ ሁሉ ብልጫችን ምንድነው ጸጋ ነው በቃ ሌላ ብልጫ የለንም በልጠን ከሆነ ብልጫችን ምንድነው በርትተን ከሆነ ብርታታችን ምንድነው አውቀን ከሆነ ዕውቀታችን ምንድነው ተቀድሰን ከሆነ ቅድስናችን ምንድነው ጸጋ ነው ምክንያቱስ ነው ምክንያቱስ ነው ጸጋው እንዴት መጣ በቃ በመቀበል ምንም ባድሎ ይመጣ አይደለም ባድሎ ይመጣ ዛሬ ምሽት ወገኖቼ ይሄ ቀላል መልእክት ቢሆንም ግን የህይወት አቋም አድርገን እንወሰደው እግዚአብሔር የተቀማጠለ ኑሮ ያኖረናል ማለት ለክብራችን ከመሆን ውጭ ምንም ነገር አያመጣብንም ከዛ በኋላ
አባቴ ይሄን ነገር እኔ አልፈልገውም ካላችሁ ትራሱ ያስወግዱ ያስወግዷል አይ እኔ እንኳን መኖር ነው የምፈልገው ጥቂት ልኖር ብትሉት ያኖራቸዋል አይ እኔ እንኳን በቃ እንዲህ ነገር አልፈልግም አይ እኔ ይሄን ነገር ተጋፍጬ በምትሰጠኝ ጸጋ ከዛ ያንተን ክብር አብሬ ምናም ስትሉ ጸጋ ይሰጣቸዋል በቃ እንደዛይን ላይፍ ውስጥ ነው እንዴ ክብር ለጌታ ይሁን ሃሌሉያ ተነስተን ጸልይ እስኪ እግዚአብሔርን ጸጋ አላክፋፋም በሉ እስኪ ሁላችሁ ጮህ ብላችሁ የእግዚአብሔርን ጸጋ አልጥለም በሉ እስኪ በእግዚአብሔር ጸጋ ላይ በሉ የራሴን ስራ በመጨመር እኔነቴን በመጨመር ጸጋውን አላክፋፋም ጸጋውን አላጣጥልም ጸጋውን አልጥለም ሃሌሉያ ስለ ጸጋው ክብር እግዚአብሔርን አመሰግናለሁ በሉ እስኪ ስሙ ይባረክ ዛሬ ከጸጋው ክብር የተነሳ ፈውስ ይሆናል ነጻ መውጣት ይሆናል መባረክ ይሆናል መጎናጸፊያ መካፈል ይሆናል ከጸጋው ክብር የተነሳ እኔና እናንተም ለጸጋው ክብር መኖር እንጀምራለን ሃሌሉያ ሃሌሉያ የጸጋ ሰው ሆኖ መኖር የሚፈልግ ሰው አለ በእኛ መካከል እጁን የሚያሳየኝ የጸጋ ሰው ሆኖ መኖር የሚፈልግ እስኪ እጃችሁን አሳዩኝ ከዛሬ ጀምሮ በጸጋ ላይ ጸጋ የሚበዛለት እየጨመረለት የሚሄድ ሰው ሃሌሉያ ሃሌሉያ ስሙ ለዘላለም ይባረክ ሃሌሉያ እንጸልያለን ጸሎታችሁን ቀጥሉ ለጌታ ነገሩት ስላደረክልኝ ነገር አመሰግናለሁ ስለሆነልኝ ነገር አመሰግናለሁ አመስግኑት ስለሆነልኝ ነገር አመሰግናለሁ ስላደረክልኝ ነገር አመሰግናለሁ ከዛሬ በኋላ የጸጋህን ክብር የማያስመሰግን ሰው አልሆነም እንዲያው ስለሰጠኸኝ ጸጋ አመሰግናለሁ አመስግኑት አማኞች ሌሎች ደግሞ አሁን መጸለይ እንችላለን ሌሎቻችሁ ጸሎት አታቋርጡ ፕሊስ ሌሎቻችሁ ደግሞ ምናልባት ጌታ ኢየሱስን ወደ ህይወታችሁ ያልተቀበላችሁ ዛሬ መቀበል ትችላላችሁ እንዲያው በጸጋው ሊያድናችሁ ወዶ ከሰማይ ሰማያት ወርዷል ከቅድስት ድንግል ማርያም ተወልዷል ጌታ ስሙ የተባረከ ይሁን ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን የህይወታችሁ አዳኝ አድርጋችሁ በመቀበል ይሄን የጸጋውን ክብር መቀበል የምትፈልጉ በዚህ መጠቀም የምትፈልጉ ለሌሎች ከመጸለይ በፊት ለእናንተ ጸልያለሁ ወደዚህ ኑ ኢየሱስን ወደ ህይወታችሁ መቀበል የምትፈልጉ ሃሌሉያ እዛኛው ማዳራሽ ካላችሁ እዚህ ካላችሁ ፈጥናችሁ ኑ ለእናንተ ጸልያለሁ ጌታ ኢየሱስ ክርስቶስ ወደ ህይወታችሁ ይገባል ወንድሜ ጌታ ይባርክ ፈጥናችሁ ኑ ኢየሱስ ወደ ህይወታችሁ ይግባ የእግዚአብሔር ልጅ ኢየሱስ አባቴ ወንድሜ ጌታ ይባርክ ፈጥናችሁ ኑ እዛኛው ማዳራሽ ያላችሁ ፈጥናችሁ ኑ ጌታ ምንም ሊያስከፍላችሁ ሳይሆን የከፈለላችሁን እንድትቀበሉ ነው የምትመጡት ኑና ዛሬ እርሱ በቀራንዮ መስቀል የከፈለላችሁን የኃጢአት ይቅርታ ተቀበሉ ሰላምን ተቀበሉ ረፍትን ተቀበሉ ህይወትን ተቀበሉ ኑ ወደዚህ ጌታ ይባርክሽ እህቴ ሌሎች ኑ ጊዜ ሰጣችኋለሁ ፈጠን ብላችሁ ኑ ወደ ጉባኤ ገብቼ ለሌሎች ከመጸለይ በፊት ጌታ ኢየሱስን በህይወታችሁ በመቀበል የእግዚአብሔርን ጸጋ የራሳችሁ ማድረግ የምትፈልጉ ወደዚህ ነው የጌታን የጸጋውን ክብር ተቀበሉ እግዚአብሔር ዓለም ሳይፈጠር አስቀድሞ በልጁ በኢየሱስ ክርስቶስ ሥራ ልጆቹ ሊያደርጋችሁ ወስኗል ዛሬ ያ ልጅነት ነው የምትቀበሉት ጌታ ይባርካችሁ ኑ ያ ልጅነት ነው የምትቀበሉት ዛሬ የእግዚአብሔርን ልጅነት ጸጋ በነጻ ተቀበላላችሁ በስራ ሳይሆን በመውደቅ በመነሳት ሳይሆን ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት ሰርቶ በጨረሰላችሁ ስራ ዛሬ የእግዚአብሔርን ጸጋ ተቀበላላችሁ ኑ ወደዚህ ጠብቃችኋለሁ ሌሎችም ምንም ያሳፍር ምንም ያስፈራ ነገር የለም እግዚአብሔር ይመስገን ወደዚህ ኑ ወደዚህ የእግዚአብሔርን ጸጋ ተቀበሉ እንዲያው የሰጣችሁን የእግዚአብሔርን ጸጋ ተቀበሉ እዛም አዳራሽ ያላችሁ ካላችሁ ነው እዚህ ያላችሁ ነው አትፍሩ ጠብቃችኋለሁ ሃሌሉያ ቅድም ብያችኋለሁ ይሄን ያህል አመት
በጌታ ቤት ለብዙ አመታት ኑር ያለው እኔ በግሌ ስኖር ወደ ኋላ ያላልኩበት ምክንያት የሰላም ህይወት ስለሆነ ነው የረፍት ህይወት ስለሆነ ነው ሌሎቻችንም እንደዚህ ጌታ ይባርክ ወንድሜ ሃሌሉያ የሚያስከፍል ህይወት ቢሆን ኑሮ ይደክመን ነበር ይታክተን ነበር ግን የሚያስከፍል ህይወት አይደለም የተከፈለበት ህይወት ነው ሰላም ተከፍሎበታል በጥረት ግረት አይመጣም የዘላለም ህይወት በጥረት ግረት አይመጣም ተከፍሎበታል ያን የተከፈለበትን ህይወት ከምስጋና ጋር መቀበል ብቻ ነው አመሰግናለሁ ፈጣሪ የሆነ ሳለ አምላክ የሆነ ሳለ ከሰማይ ወርደ ከድንግል ተወልደ ለኔ እንደዚህ አይነት ደስታና ሰላምን ይዘልኝ ስለመጣህ አመሰግናለሁ ብለን በምስጋና ጌታ ኢየሱስን መቀበል ነው የሚያስፈልገው ስለዚህ ኑ ወደዚህ አሁንም ተጠብቃለሁ ኑ ኑ ኑ ዛሬ የውሳኔያችሁ ቀን ይሁን ይታምራት በህይወታችሁ ይሁን የእግዚአብሔር ልጅነትን ጸጋ ዛሬ ተቀበሉ ኑ ወደዚህ እነጥላችኋለሁ ዛሬ ከልባችሁ ወስናችሁ ይወጣችሁ ይሄን ቀን አትረሱትም ለምን ከሞት ወደ ህይወት የተሻገራችሁበት ቀን ነው ሌሎች ካላችሁ ነው ጌታ ኢየሱስን መቀበል የምትፈልጉ የመጨረሻ ጥሪ አደርጋለሁ ለነሱ መጸለይ ሳልጀምር ወደዚህ ነው አያምልጣችሁ ይሄ ሰዓት ጌታ ጥሪ ያሰማችሁ ነው ኑና ያዘጋጀውትን በረከት ብሉ ይላችሁ ነው ይሄን ጥሪ ሰምታችሁ ቸል አትበሉ ምናልባት ነገ ከነገ ወዲያ ይሄን ጥሪ የመስማት እድል ላይኖራችሁ ይችላል የእግዚአብሔር ቃል ሲናገር የመዳን ቀን ዛሬ ነው ይላል ነገ የኛ ስላልሆነ ስለዚህ ዛሬ መወሰን ያለባችሁ ሰዎች ወስኑና ኑ ሰይጣን ነው ቀስ ብሎ ይደርሳል የሚላችሁ በዛ መሃል ሊገልል ሊያጠፋ ነው አማኞች ደግሞ ጸልዩ ከዛሬ ጀምሮ በጸጋው ክብር ለመኖር ወስኑ ሃሌሉያ ፋዘር ስም ብሩክ ይሁን እናመሰግናለን እዚህ መጣችሁ ጌታ ይባርካችሁ ስለመጣችሁ ደስ ብሎኛል እጃችሁን በእግዚአብሔር ፊት አንሱና አብረን እንጸልያለን ጌታ ይባርካችሁ ኢየሱስ ክርስቶስ ሰርቶ የጨረሰውን ሥራና ራሱን ጌታ ኢየሱስን ለመቀበል ነው የመጣችሁት ነው ከሆና ወበሉኝ መልካም ስለዚህ አብረን ጸልያለን ናልባት ግን ይሄ ጸሎት አያምልጥ የሚል ሰው አንድ ሰው ካለ ግን ቢመጣ መልካም ነው ይሄ ታምራት ሰዓት ስለሆነ ዳግመኛ መወለድ ትልቅ ታምር ነው እሺ እኔ ምለውን አብረን እንላለን እግዚአብሔር አምላክ ሆይ ለኔ ስላዘጋጀህልኝ የዘላለም ህይወት አመሰግናለሁ እኔ ኃጢአተኛ ነኝ ነገር ግን ስለኔ ኃጢአት በቀራኔው መስቀል ስለፈሰሰው ክብር የኢየሱስ ክርስቶስ ደም አመሰግናለሁ እግዚአብሔር ሆይ ዛሬ የመስቀሉን ሥራ አመኜ በመስጋና ተቀበያለሁ ኢየሱስ ክርስቶስ በመስቀል ላይ ተሰቀለው ነፍሱን አሳልፎ የሰጠው ስለኔ ነው ለኔ ነው አመኛለሁ ተቀበያለሁ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ ዛሬ የድንጋዩን ልብ ከኔ አውጣ የስጋ ልብ ስጠኝ አዲስን መንፈስ ስጠኝ አሁን ልጅህ አድርገኝ ዓለምን ሰይጣንን ሥራውን ክጃለሁ ኢየሱስ ክርስቶስን ሕይወቴ መድኃኒቴ ጌታዬ አድርጌ አሁን ተቀበያለሁ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ
ስለላክልኝ ጸጋ አመሰግናለሁ ሃሌሉያ እንኳን ደስ አላችሁ ታይመስገን ሃሌሉያ ክብር ለስም ይሁን አሜን ደስ ብሎሻል በጣም ደስ ይላል ሰው ጌታን በእንደዚህ አይነት ፍቅር ሲከተል ደስ ይላል ደስ ብሎሻል በእንባነች ጌታ ይመስገን ጌታ ይወድሻል ጌታን ፍቅር ይወድሻል አሜን በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ጸጋ በእናንተ ላይ ይሁን በጌታ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ልቀቀው ይሄን ሰው በእግዚአብሔር ጸጋ ከዚህ ሰዓት ጀምሮ ያንተ አይደለም ሂዳን በኢየሱስ ስም ለጋቃትና ሂድ ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም አነቱን አወጭኩ ውጣ በኢየሱስ ስም ከህይወቱ ላይ የእግዚአብሔር ጸጋ ነጻ ሊያረገን ነው የተሰጠን አሜን ውጣ በኢየሱስ ስም ለአምላኩ ክብር በጌታ በኢየሱስ ስም ለቀው ሂድ ሂድ ከህይወቱ ላይ በኢየሱስ ስም ህይወቱን አስረያስክ በኢየሱስም ውጣ በኢየሱስም ይሄን ወንድም ለቀው ሂድ ሂዳውን በኢየሱስም ሂድ በኢየሱስም ሂድ በኢየሱስም ሂድ በኢየሱስም ውጣ በኢየሱስም ውጣ በኢየሱስም የበሽታ ኃይልን ሰበርኩ ውጣ በኢየሱስም ውጣ በኢየሱስም ምን ሆነች? ጂን ከተከታ እንከተከታ መቆጣ ተራቀተ እጁን እጅ ተንከተከተብኝ አለ ተው
ጌታ ይባርካችሁ ከፓስተር ጋር ሂዱ ትንሽ ደቂቃ ከፓስተር ጋር ቆይታችሁ ነው ተመለሳችሁ ጸልይላችኋለሁ ተባረኩ ተባረኩ ጌታ ይባርካችሁ ሃሌሉያ አነሳን ሁላችን እዛው አላችሁበት ቦታ እነሱን ያነሳውት ለዲሞንስትሬሽን ነው ፋዘር እናመሰግናለን በዚህ ቤት በዚህ አገልግሎት ሰዎች እንዲነኩበት እንዲዳሰሱበት እንዲፈወሱበት ነፃ እንዲወጡበት ቀንበር እንዲሰበርበት የለከከው ቅባትና ኃይል ባዙት መጎናጸፊያ ላይ ይረፍ በጌታ በኢየሱስ ከዚህ ሰዓት ጀምሮ በቅባትህ የተነከረ ይሁን በጌታ በኢየሱስ በጌታ በኢየሱስ ስም ያንተ ኃይል ይረፍበት የሚነካው ይፈወስ ይባረክ ቀንበር ይሰበር መንፈስ ቅዱስ አመሰግናለሁ በጌታ በኢየሱስ ስም አሜን አሜን ጌታ ይመስገን ኦኬ ሶ የእምነት ጸሎት አጭር ነው ስለምናምን ማለት ነው ስለዚህ ጌታ ይመስገን እዚህ ጋ ነጻ ሆነ ችግር የለ አንሳውና በጌታ በኢየሱስ ስም በል አንሳው አንሳው በደንብ አንሳው ታ በኢየሱስ ስም በጌታ በኢየሱስ ስም አሜን በጌታ በኢየሱስ ስም በጌታ በኢየሱስ ስም በቃ ሴማንዳ ሀዳላ ሰኬፔ ዴነ ሼካንዳላ ሀዳው ራዳላና ሴፔሬ ቤዴነ ሜጋንዳላ ሀናስ ላንታ ካሾኮ ራባዴነ ሜሴፔሬ ኦኬ አመነሻለ ይሄ ተጸልዮበታል በጌታ በኢየሱስ ስም በእና ራስሽ ላይ አርጊ ወይ በቃ ላይላ ያርገው ምንድነው የምትፈልገው በኢየሱስ ስም ተው ኦኬ ይሄ አንቺ ነው ተጸልዩበታል ኦኬ ማን ይምጣ ከዚ አንድ ሰው ወደፊት ነው ልኝ አንድ ሰው ንቁ የሆነ ሰው ይባረካል ኦኬ ሄ የሷ ነው እንዴ ምን ለውጥ አለው ፌዝ ነው አሁን ምንም ለውጥ የለውም ቀደም ይዛ የነበረው ነው የእምነት ጉዳይ ነው ምንም የተቀየረ ነገር የለም ላይው ላይ አርገው ነበር አልወደቀችም አሁን ለምን ትወድቃለች ይሄ አንቺ ነው አሃ ብላ ባነነች ማለት ነው አይደለ ኦኬ ሶ ኤልያስ መጎናጸፊያውን ጣለለት ኤልሳ መጎናጸፊያውን ወሰደ በኤልያስ የኤልያስ አምላክ
አለ የኤልያስ አምላክ መጎናጸፊያ እሱ ነው ወጫርጋት ሱ እሷን እንዳል እንዳል ሰሳት ብዬ ነው እሷ ላይ አርከው ተኛችሁ ላይ አርከው ሰው ያዛችሁ ሰዎች እንደዚሁ እመኑ ምንም ሌላ ነገር አያስፈልገው ጌታ ይመስገን አሁን ወደ ጸሎት እንሄዳለን ይያመለክን ይሄ ራሴ ነው ወደ ጸሎት እንሄዳለን መንፈሳችሁ ዝግጁ ነው እንጸልይ እንቀጥል ፍቅር ጀምሯታል አሃል ስጋት አይገባኝ ምን ይመጣብዬ የቅርብየን ቡዳጅ አንተን ተመልክቼ ነፍሴን እረፍት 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 ይሰማታል ዋስትና ካለው ጋር ፍቅር ጀምሯታል አሃል ስጋት አይገባኝ ምን ይመጣ በዬ የቅርብ የልብ ወዳጅ አንተን ተመልክቼ እውነተኛ ወዳጅ ሚስጥር አዋቂ እውነተኛ ወዳጅ የልብ የጓዳ ሰው እውነተኛ ወዳጅ የልብ ምርማሪ እውነተኛ ምንም የማይደበቀው እውነተኛ ወዳጅ አንተ የልብ ወዳጅ ነህ አንተ ኢየሱስ የልብ ወዳጅ ነህ ወዳጅ ከተባለ ዘልቆ የውስጥ ያውቃል ታዲያ ካንተ የኔ ምን ተሰውሯል አሃን ደካማውም ቢሆን የበረታው ጎኔ ላንተ ክፍት አይደለው የተዘጋው ክፍሌ እውነተኛ ወዳጅ ሚስጥር አዋቂ እውነተኛ የልብ የጓዳ ሰው እውነተኛ ወዳጅ የልብ ምርማሪ ምንም የማይደበቀው እውነተኛ ወዳጅ አንተ ጌታ የልብ ወዳጅ ነህ ሸለቆ ምንም ዋይሌለበ ስንቱ ጠጥቶ
تامر سريو سيغنيو بات منسات الچلشم مدن يون شو سونتش يا مش نبر دي او لو سيكا كوميزي كام مين كوباي بابا እግርሽ አንቀሳቀስ አለ? አዎ። እስኪ ተነሽ። መጎናጸፊያ ይዛለች በእጇ። ስጪኝ እስኪ እሱ መጎናጸፊያ። አይዞሽ ስጪኝ። ስጪኝ። አሁን ተነሽ። ነገርየው መጎናጸፊያው ነው አያችሁ? اوكي انت نغرو مگونا صفيو غان يالو ايوت اندغنا ها تگد ما من علباچو انت سوچ تملكت سچي سويانچ مگونا صفيو سچي سجي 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 جيتا يمسكن سلازي ملكتي يهونلش نا تنش اهون يو مگونا صفيون سوسدو بقلالو تنسالچ مگونا صفيون ستيزو متونون تمركت وگرو ايتلالفال ذات از ات ደነገጥሽ? ደስ አለሽ? ጮሽ ግን እኮ የታየ መስከን ዲን sazne miyasnanniya sirake miyabartoni sazne miyasnanni egziave anya And yeah, I love you. Mas na nya
يسوسم فادر سم بروكي هون نت أخوني بقيت هذا يسوسم بيسوسم بيسوسم نت أخوني بيسوس سمنت أوتات. بيسوس سم تفوز عليك. قتل سونت وانه قتل. قتل. قتل يدا انا نتوان ملسا هيد تملسا تغبابات بغيتا بيسوس سم بيسوس سم Okay.
በኢየሱስ ስም ኢየሱስ መግቢያ ይለህም መግቢያ ይለህም መደበቂያ ይለህም መደበቂያ ይለህም ለቃት ይዳለህ በል ለቃት ይዳለህ መደበቂያ ይለህም ይጨለመ ኃይል ውጣውን በኢየሱስም ቀጥል በጌታ በኢየሱስ ስም አርነቷን ዛሬ አወጅኩ አሜን ውጣ በኢየሱስ ስም ጊዜ አብቅቷል ቀጥል ውጣ ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ቀጥሉታ ሰውነቱ አለቀ ይል ህይወቱ አለቀ ይል መሄድ ግዴታ ነው መሄድ ግዴታ ነው በጌታ በኢየሱስ ስም መሄድ ግዴታ ነው የትም አትሄድም ቀጥ ዳውን ይወጣል ለቀቅ በጌታ በኢየሱስ ስም ቀጥል የትም አትደበቅም ክፉ
قتل سات سات زلالم سجد ايدت جدل ها من تارغبا ها من تارغبا ها من تسرالله ها من تسرالله صوص من تسرالله هلتوهم توطى الله من تسرالله صوص ها ويدي من تسرالله من تسرالله ها በጌታ በኢየሱስ ደም ንጻነቷን አውጃለሁ ለዘላለም ለቃት ይላል ነፍሰ ገዳይ መግደል አትችልም አሜን ተመናለሰሽ ታስኩኝ እ ታስኩ ታስክ ምንድነው መሰራው በሰውየው ታላማ ምንድነው ምን ልታረጋት ነው ተክልክ እ እንዳታገለግል እ ወይ እንዳታገለግል ጌታ እንደታገለግል ነው እንታገለግል እ አይሆን ማን ነው እንደዛ ያለው አይሆን እ ማን ነው ያለው እ ማን ነው እንደዛ ያለው እ ከሰሮቹ እ ዘሮቹ ዘሮቹ እንታገለግል አይፈልጉም ያመልካሉ ያመልካሉ ምንድነው የሚያመልኩት ምንድነው የሚያመልኩት ሃይማኖተኛ ናቸው እ? ሰላም ተቀማል ድምጽን ከፋርግ ተቀማል ልጅሳ በቃ ሃይማኖት ኡፍ አትደም አንተ ማን ትባላለህ? ሃይማኖተኛ እ? ሃይማኖተኛ እንደ ሃይማኖተኛ ይዘር ይዘር ከዘር ላይ መጣው ስንት ሆነ ነው ሰው ውስጥ ያለው አሁን ብዙ እ? ብዙ ምን ያህል ጊዜ ሆነ? ትንሽ ነው እ? ከልጅነቷ ምን አርግሃል ስካውን ከልጅነቷ ጀምሮ ጎበስ ነበርች እንዳትማራቀጥ ወይ የሃይማኖተኛ መንፈስ ነህ አው የዘር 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 የስኬት መበላ ወይ ስኬት ተበላለ የቤተሰቦቿን ስኬት በልታል የራሷን የራሷንም ዛሬ እንዴት ታያስክ እንጫ ተመላለሰች በቀኛች በቀኛለች እ አንተ እንደም ተወዳለች ወይ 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 ዳዳ ነው ምትል ወይ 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 እንታ እ ምንድነው እሱ እ ለምንድነው ምትወድ እንተንም ልጅንም ተወዳለች ጣውም ነው የምትከታተለው ኢየሱስ ክርስቶስ ነጻ ሊያወጣት መጥቷል አሜን በኢየሱስ ክርስቶስ ደም ዛሬ ነጻነቷን አውጃለሁ አሜን ውይ ስኬት ጣላት መጨረሻ አላማህ ምንድነው እሷ ላይ የነበረው ለገላት ሞክረ ነበር ለትገላት ሞክረ ነበር አልቻለሁ በምን ሞከርክ እ አሳጥቼ ስኬት እ ስኬት አሳጥቼ ራሷን እንድትጠላ አድርገህ ልትገል ራሷን አሁን ግን ዛሬ ስትማር ተቃጠልኩ ዛሬ ስትማር ተቃጠልክ አው ሁሉ ነገር በቃኝ ብላ ቃል ኪዳኔን አፈረሰች እ? አፈረሰች እግዚአብሔር ቃል ብርሃን ነው አሜን ሲበራላችሁ ጨለማ ሲጠፋ ዲያብሎስ መቀመጫ ያጣል አሜን ቤታችሁ ውስጥ አይጥ እንዳይኖር ከፈለጋችሁ ብርሃን ማድረግ ነው ወይ እስቲ እ? እትራበረ ቅድም እንዳዘ ልትወጣ ነበር? ልትወጣ ነበር ሄዷል ብለ ተገላቀልኩ ብዬ እ? ተገላቀልኩ ብዬ ነበር። እኔ ላይ ማለ ተላልች ደሞ ቀይ ጌታን ታገለግላለች? አሜን ሰካለታል። አሜን
ስለዚህ በጌታ በኢየሱስ ስም አስወጣሃለሁ አሜን የሃይማኖት መንፈስ አስመሳይ ግብዝ መንፈስ በጌታ በኢየሱስ ስም አሜን ቀጥሉት አሁን ወደዚህ ተመልከት ወደኔ ተመልከት አለቅን ወደኔ ተመልከት አለቅን እሷን ተቀበል አለቅን በቃ እህ እሷን ከገለገለች ትጨርሰናለች አለቅን ድሮ ነው ያለቀልኝ ዛሬ 2000 አመት ወደዚህ ቀናበል ቀናበል ወደዚህ ወደኔ ይሄው ወደኔ ተመልከት አይንን ክፈት ወደዚህ ቀና ሂዳውን ፈታቸው እህ ነው ወደዚህ ተመልከት አይ ወደዚህ አንድ ተመልከት ወደዚህ በጌታ በኢየሱስ ስም ወደዚህ ተመልከት ወደዚህ ወደዚህ አምጡት ግድግዳ ስር ነው ያለ ወደዚህ ተመልከት ሂድ በኢየሱስ ስም ፋዘር ስም ብሩክ ይሁን ታውቃታላችሁ እንድታውቅ ልጅ ነች እንግዳ ነች አይዞሽ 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 እ አይዞሽ አይዞሽ ነይ ነይ ማን ነው ስምሽ ነይ ወደዚህ ነይ ማን ነው ስምሽ? እ? ነይ ነይ አይዞሽ ከየት ነው የመጣሽው? ከይራሽ እ? ከይራሽ እ? የራሽ የራ ማን ነው ስምሽ? ምረት እሺ ነይ ወደዚህ ተመልከች አንዴ ነይ ነይ አንዴ እኔ ነኝ ይኸው ይኸው ማየታች ማን ነው ስምሽ ግን? ምረት ምረት ወደዚህ እሺ አንዴ ምረት ሄይ ኢየሱስ ተነሽ ነጻነሽ አሜን እንኳን ደስ አለሽ በጌታ በኢየሱስ ሳቀቻው ልዩነት አያችሁ እንዴት ነሽ በዚህ ቅጽበት የሰው ልዩነት ታያላችሁ አይደል ደስ አለሽ በጣም ነው ሙድ አሁን ግን እኮ የለምንሽ ነበር ተባረኪ እግዚአብሔር ጸጋ ባንቺ ላይ ይሁን